ما هوي حمل مال أدماسين أسكت دو دفرال الدفرو مني بكون الدفركم مال الدفركم أسفك دوس يا الله هون نروم ما مصابنا إبراهيم لذي ما تدرس فينا ترى مصابنا إبراهيم كل لونت لسرع لما الكام نجر يقوم ناتشو لو شفت ما يقدر أكثر بعدين قلنا من كوسا يميل نجر سامي تشالو كذا بوهلا مثل سوي ولا ريشو برجع تاني بس زرع بسينو يني مرة قلت يالشال كتاون يزرع أمانة كسيم هون على مهون إلك الناس في فلوجوت بميديا مي عندهم نيم بتم نشوف كتر فرق ينديهوت ودك هدو بهجع وابو كماس تيجي لك بوثون على لك كلنا بوثون على لك كلنا من مين تيجي جاتو تيجي جاتو فتنا عجيب فلو ويس بوثون ما سرق كنو رسوس ما نسلهون إيه ولسيرة يولدتشن النات من أكسينا سول دو رسول لما تعال إندي ديوانال الجبين سلا لي أسرق الدنيا با بيجي تبالتشون يتنجراتن كالوانا مستقر من يم ما نمال قزانيم قزب القزانيم قرابيتي متعنا جو مسكري ما هو يحمل مالقن لجونا أقفا رتب جاكلواني زام متا أبا إيه اللي يرسونو بتلو دي كبالو نبر مزاراتو باني باكل بزو جيزي المسالة فسر علينون زي متتقامي ما يدلو سمو سلتنا ساوق تاوي سلوهنا مجم لأ انتربيو ميمتوت ياج أنا فترونو هيدلنا تاري كل ما أدرات بيديونا يتاوتا لا يوتيوب بدوستا ندرجة اتشوالو ساوش نقرأي جاولو مديبلو عالة سيلي مجم توستا نهايلات ما يسل اللبين اتشوالو هس أنا أقفاني أيوت أني إنجليز أني أنا شام قولي دون على كمني على يوتن باك على على يوتن باك فان بمسل مالتين هاتي عالج يبقو تيلج عالج يتبالو تساتي يوم يتبالو تساتي يوم بيتين أتاكو يوم بحر دار مجم من دم يقوت تعلو لغوشنو وفرا بفلتير نامي دومنا البات اندو كمام سويا قالو اندو يرسوت اندو تاتتاو اندو سيكافتين قناسل راقو تاتشونو بكا تشارتو تشانو لو سوي مطوبي لمرمرو الشيء لاس مرمر بتل المهاي لأنين يوسر بيبال يسات قالو دم ጥልዬ አንተ የወደድካት ልንወድ ወደ ሩቅ ምስራቅ ልንሄድ ነው አፈሩ ይቅለል ጥልዬ ባይገርም ጃፓንና ደቡብ ኮሪያ ለመሄድ አንድ ቲኬት ብቻ በቂ ነው ይሄ አዲስ አይደለም ዋን ቲኬት ቱ ካንትሪስ የሚል የሌጀር ጉብኝት ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ አዘጋጅቷል ዓለም ላይ በየደጁና በየእጁ ያሉ የሩቅ ምስራቆቹ አንጸባራቂ የቴክኖሎጂ ውጤቶች መፍለቂያ ፋብሪካዎች አስደማሚ የሀገር ፍቅራቸውና የሥራ ባህላቸው ሊጎበኝ እንደሚገባ ደራሲ ከበደ ሚካኤል በጃፓን እንደሰለጠነች መጽሐፍ መክረዋል ሲምባ ትራቭል ምክሩን ሰምቷል በሁሉም እድሜ ክልል ላሉ እንደ ቡርንም ጠርቀም ብለው በተናጠልም ይቻላል ካሻው ከቤተሰቦ ከልጅ ልጅዎ ጋር ጎብኝታው እውቀት ስልጣኔን ይዋሱ ይውረሱ ሃሎ ሲምባ ትራቭል ለማለት ቀላል ነው ቁጥሩ 0988383838 ወይም በመድር ስልኩ 0116622922 ኑ ጃፓንን እናንብብ ደቡብ ኮሪያን እንዳስ ባንድ ቲኬት ወደ ሁለቱም መድረስ እና ፈልሰስ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ እንዴት ናችሁ ይሄ እግረኛው ሚዲያ ነው ተክለ ሃይማኖት አዳነ ነኝ ለመንገር አይደለም ለመድገም ያህል ነው ሼር ሰብስክራይብ ማድረግ ማስደረጉን አትርሱ መላከ ብርሃን ቆሞስ አባ ክፍለ ማርያም አለማየው ይባላሉ ባህር ዳር አባይ ማዶ ደብረ አባይ አባይ ማዶ ቅዱስ ገብርኤል የሚባል ቤተክርስቲያን አስተዳዳሪ ናቸው ከሰሞኑ በማህበራዊ ሚዲያው እማ ሆይ ሐመልማል አግማስ የሚባሉ አኒህ አባት አስገድደውም ደፈሩኝ ልጅም ጸነስኩ እነሆ ተወለደ ብላ ከጨቅላ ህፃኗ ጋር የሚመላለስ አንድ ቪዲዮ ነበር እሱን መሰረት አድርገን ለማጣራት ነው እሳቸውን የጋበዝ ነው እኔና መላከ ብርሃን ቆሞስ አባ ክፍለ ማርያም አለማየው ከባህር ዳር
እኔ ከዚህ ከአዲስ አበባ በእግረኛው ስቱዲዮ ተገናኝተናል። እኛ ከእናንተ ጋር ነን እናንተ እኛን መሰሉ። መላከ ብርሃን ቆሞስ አባ ክፍለ ማርያም አለማየሁ እንዴት አሉ? እግዚአብሔር ይመስገን። እንኳን ደህና መጡ ወደ እግረኛው ሚዲያ። እንኳን ደህና ቆዩኝ። ደህና አሉ? እግዚአብሔር ይመስገን። ከባህር ዳር ነው አዲስ አበባ የመጡት ጧት በ4 ሰዓት ባለው ፍላይት። እግረኛው ሚዲያንም ደግሞም ተመልካቾችን እኔ ጋር ያለውን እውነት ቤተክርስቲያንንም ስለሚመለከት እኔ የቤተክርስቲያን ወኪል ነኝ። ቆቡንም መስቀሉንም መቁጠሪያውንም የሰጠችኝ እሷ ነች። ይሄ ሁሉ ይዤ ለብሽ በመራመድበት ሁሉ ቤተክርስቲያንን ነው ማሳየው። ስለ ቤተክርስቲያን ነው የተወራው። ግዴን ለህመን የጋ ያለውን እውነት ደግሞ ስማ እወቅ ብለውኝ ነው። ባህር ዳር አዲስ አበባ የምድሩን የየብሱን መዘጋት አቃለሁ። እንደምንም በሰማዩ ተጣባው መተውልኛል። ክብሬ ብዙ ነው አባታችን። እንዴት አሉ? እግዚአብሔር ይመስገን። እማ ሆይ ሐመልማል አግማስ የምትባል ልጅ ጨቅላ ሴት ሕፃን ያዘች። ባለፈው ሳምንት መድሎት ሚዲያ ላይ በፊትን የሰራበት የነበረው የኔታ ሚዲያ ላይ ቀርባ የአባይ ማዶ ገብርኤል አስተዳዳሪ በስም ጠርታ ቆሞስ አባ ክፍለ ማርያም አስገድዳው ደፍራውኝ የልጅናት አርገውኛል። ለወትሮ ለወትሮ ሰይ አይኔን ባይኔ ያሳየሽኝ ተብዬ መመረቅ ልጅንም መቀበል ነበር። እሱም አልሆነም። አሁንም ደግሞ ከመድፈርም ቤተክርስቲያንንም ከመዋረድ ባለፈ አውደ ምህረት ላይ አሁንም አሉ። ይሄን የኢትዮጵያ ሕዝብ ረዳይ ብላ ቪዲዮውን አይተናልኛም። በጣም ብዙ ትልል ሰዎችም ደውለውልኛል። ተክላይማኖት እንዲህ አይነት ጉዳይ ወጥቷል፣ እንዴት ይሄ ጉዳይ ወጥቶ እንዴት አለፈህ የሚል ጥያቄዎች ሁሉ ደርሰውኝ ነበር። ለማንኛውም ያ ጉዳይ እርሶን የተመለከተ ነው። ያ መውጣቱንም አይተው ሰምተዋል፣ እኔም ሰምቻለሁ። እሱን ለማጥራት ነው ትልቁ ጉዳያችን። ይሄን ጉዳይ ደግሞ ከስር መሰረቱ ለማጥራት ጥያቄዎችን ከባህር ዳር እዚህ አዲስ አበባም ካሉ እርሶንም ቤተክርስቲያንንም ከሚያውቁ ሰዎች ለማጥራት ሞክሬ ነበር። በመሃል አሉ የተባሉ ሴራዎችንም ሰምቻለሁ። ቤተክርስቲያን ውስጥ እንዲህ አይነት ነገር መኖሩ በጣም ይሄ ሴራ መኖሩና እንዲህ አይነት ነገር መሰራቱ አንድ ጥያቄ ጭሮብኝ፣ ሁለተኛ ደግሞ ምናልባት በፖለቲካው ዓለም ሲሰርቅ ሲዘርፍ ሲያሳድድ ይኖርና ተጠያቂነት ሲመጣ ወደ ብሔር መሸወጡ እናያለን። ምናልባት አባ ክፍለ ዮሐንስም ደግሞ ይሄ ተጠያቂነት ሲመጣ መሸወጫ ፈልገው ነው ወይስ የምር ሴራው አለ የሚለው ለማጥራት ነው። ሰፋ ያለ ቆይታ ምናደርገው አክብሮቴ ብዙ ነው ለማለት ነው። አባታችን እንዴት አሉ ግን? እግዚአብሔር ይመስገን። መላከ ብርሃን ቆሞስ አባ ክፍለ ማርያም አለማየሁ የደብረ አባይ ወይም አባይ ማዶ ባህር ዳር ያለው አስተዳዳሪ ነዎት። ቆዩ እዛ ቦታ ላይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያይራ ክብርልኝ። በመጀመሪያ ለዚህ ጉዳይ ጊዜያችሁን ሰጣችሁ እውነትን ፍለጋ ቤተክርስቲያን አሁን ያለችበትን ሁኔታ ተረርታችሁ እኔንም በዚህ ጉዳይ ላይ እንድታነጋግሩ ይፈቀደኛ በመሆናችሁ በእግዚአብሔር ስም ከልብ አመሰግናለሁ። ወደ ዋናው ጉዳይ ከመግባታችን በፊት ስለ አባይ ማዶ አስተዳዳሪነት ጠይቄዎት ነበር። እውነት ነው እኔ አባይ ማዶ አስተዳዳሪ ሁኜ ከተመደው ከ2011 ሚያዝያ 7 አንስቶ እስካሁን በተላቁ ገዳም ደብረ አብ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ሁኜ እየሰራው ያገለግልኩ እየተላላኩ ያለው አንድ ትንሽ ብላቴና ነኝ። ስንት ጊዜ ያገለግሉ እዛ በአስተዳዳሪነት ምንስ እየሰሩ ነው? በጣም ጥሩ ጥያቄ ነው። ምንድነው እንግዲህ ከ2011 ውስጥ አሁን ወደ 6 ዓመት አካባቢ የሆነ ነው። ከርኩ ጊዜ ጀምሮ ቤተክርስቲያን የሰጠችኝን አላፊነት ለመወጣት ከአካባቢው ማህበረሰብ ከአካባቢው ወጣት ከሰበካ ጉባኤው ከማህበረሰቡ ከጽዋ ማህበረ ወጣቶች ጋር በመሆን ቤተክርስቲያን በተለያዩ አገልግሎቶች እያገለገልኩ ነው። ለምሳሌ ያክል አባይ ማዶ ከርኩ ከሰራዋቸው ስራዎች ትንሾችን ያክል ለመጥቀስ ያክል ከህዝቡ ጋር ስራ ከመጀመሪያ በፊት መጀመሪያ ማህበረሰቡ ጋር ውይይት አካሄደናል። ማህበረሰቡ እንደ ልጅ ላገለግለው ልላላከው እንችል ነገሮች ምንድናቸው ብለን ችግሮችን ለመለየት ሞክረናል።
በማህበረሰቡ ሁለት መሰረታዊ ችግሮች እንዳሉበት በውይይታችን ተነስተዋል። እነዚያንም ደረጃ በደረጃ ለመፍታት የማህበረሰቡ ገዛ የማህበረሰቡ ጥንካሬ የማህበረሰቡ ከኔ ጋር መሆን ለአነሳችሁ ጥያቄ ውጤታማ አለው። አንድ ሰው ብቻ ሮጦ የሚሰራው የሚያመጣው ለውጥ የለም። እኔ ለተላላኪነት ነው። ጸባታችን አቡነ አብርሃም ወደዚያ ቦታ ሲልኩኝ ይሳራል ያገለግላል የተክሲያኒቱንም በልማትም በመንፈሳዊ አገልግሎትም ከፍ ያደርጋል ብለው ነው ያላኩኝ። ስለዚህ ስንላክ ቃላሪ በመረማ በመጠበቅ የተክሲያኒቱ ስርዓት በማክበር በማስከበር እንድንሰራ የመጀመሪያ ጸሎት ተደርጎልን መመሪያ ተከሰቶን ወደዚያ ሄር ወደ ስራችን ቀጣን። ከሰራችን የመጀመሪያ መነሻ አድርገን የወሰርነው ሁለት ታላልቅ ስራዎች እንድንሰራ ተሰጠን። አንዱ አበማዶሊ ጥምቀተ ባህር የለም። ያው ብፁዕ አቡነ አብርሃም ካላቸው አባታዊነት ካላቸው ለማታዊ ተነሳሽነት በጥምቀት በዓል ላይ ዮሐን በዓል በኋ በሚል አደባባይ ባስተላለፉት መልእክት መሰረት አበይዳር ላይ ቀራጥ አፍላጋት ጊዮን ወይም ደግሞ አበይን ያክል ቦታ ይዘን ባህር ዳር እንደምትታሰውስ በተፈጥሮ የታደለች ናት። አባይ አለ ጣና አለ በዚህ ውብ የታደለች ናት። ግን አልተጠቀምንበት በአብዛኛው ይሄን ስላልተጠቀምንበት ሳቸው አረቆ ከመሰብ ለህዝቡ ካለው ክብር ህዝቡ ካለበት ችግር እንዲታደግ እኔን ሐሳብ ሲሰጡ እኔም የጽነታቸውን መመሪያ ተቀብዬ አባይ ማዶ ላይ ጥምቀተ ባህር እንዲፈቀድ በብፁዕ አባታችን መመሪያ ሰጭነት ደብዳቤ ተጽፎ በውክልና ይሄን እንዳስፈጽም ተሰጥቶኝ በ2011 ይሄን ጥምቀተ ባህር ቦታ ለማስከበር እንቅስቃሴ ጀመርን። ከመመለከታቸው ጋር ተወያይተን አስፈላጊነቱ ተቀመተው ይሄ ቦታ ቢፈቀድ የቱሪስት መስህብ ነው። ከውጭ ሀገር ሳይቀር ዜጎች ጥምቀትን በባህር ዳር ያከብራሉ። ቱሪስት ይመጣል። ለከተማው ትልቅ ገጽታ አለው። በሚል ፕሮጀክት ነድፈን የሚያሳይ ስዕል ዘን ወደ ሚመለከታቸው አካላት ሄርነ ፈቃድ እግዚአብሔር ሆኖ በኦቶ 25000 ካሬ ሜትር ቦታ ተፈቅዶልን ቦታውን ተራክበን በብፁዕ አባታችን አባታዊ መመሪያ ሰጭነት በ2012 የጥምቀት በዓል ማክበሪያ ተቀብለን ማክበር ጀመርን። በየጎን ለጎን ማስፋፊያ ያስፈልገው ስለነበር አሁን ያንን የግናዱ ማህበረሰቡ ሰፊ ነው። ጥምቀት ሲመጣ በጣም እጅግ ፕሮጀክቱ ልዩ የሆነ ነድፈን አንድ ጊዜ 40 ሺህ ህዝብ ገብቶ ተጠምቆም ይመጣበት አበይ ተስቦ መጥቶ ለጻናት አለ ለወጣቶች አለ ለአረጋውያን አለ ለካህናት በራሱ አለ የጥምቀት ስርዓት እንደየጾታቸው እንደየስርዓቱ እንደየተክሲያኒቱ አስተምሮ ሊስተናገዱበት በሚችል መልኩ ፕሮጀክት ተነርፎ ባለሙያዎች በደንብ አዘጋጅቶ አቀረበው። ያንን ለመንግስት አቀረበን ተቀባይነት አግኝቶ አሁን ላይ እነሆ 50 ሺህ ካሬ ሜትር ቦታ ተረክበን እሱን የመጀመሪያ ስራ አድርገን ምክንያቱም ያንድ አጥቢያ ችግር ስላልነበረ የባህር ዳር ህዝብ ችግር ነው። አለፍ ሲል ደግሞ የአቤ ማዶ ህዝብ ችግር ነው። መንግስት በየደረጃው የህዝቡን ችግር ቢፈታ ቅሬታዎችን ለመፍታት ነው። የመመኑን ችግር ለማስወገድ ነው። መብራት፣ ውሃ፣ ስልክ መስሪያ ቤት በየቦታው የሚያደርገው በአቅራቢው አገልግሎት እንዲያገኝ ተብሎ ነው። ጸባታችን ይህንን ይረዱ አርቀው የሚያስቡበት ስለነበሩ ይህን ሁሉ ታሳቢ አድርገው ልጅ በርታ ጠንክር እያሉ እሳ ጀመራ የተቀበል ይህን ቦታ ጀመረን ነው። አሁን ላይ ወደ አራተኛ ዓመታችን ይዘናል። ቦታውን ተረክበን እያከበርን እየሰራን ያለው ከዚያ ጎን ለጎን ያው የተሰጠውበትን የመጀመሪያ ዋናው ኃላፊነት ቤተክርስቲያኑ ስለነበረ ካጥቤ ላይ በርካታ መሰረተ ልማት የሚያስፈልጉ ነበሩ። እነሱን ለመስራት ማህበረሰቡ ጋር መወያየት ያስፈልጋል። እቅድ ማውጣት ያስፈልጋል። ጊዜ ማስቀመጥ ያስፈልጋል። እንዴት እንሰራቸዋለን የሚል የመጀመሪያው ስራ መስራት የጀመርነው ግቢውን ማስከበር ነበር። የጠራ አልነበረውም። ቤተክርስቲያኑ ዝም ብሎ አልፎ ሀጅ ሁሉ ነበር የሚወጣ የሚገባ መንገድ ነው የነበረና ማህበረሰቡ ከነበረው ጥያቄ አንጻር ቤተክርስቲያኑን የራሱን የቻለ ግቢውን ማስከበር ያልተመለሱ የቦታ ጥያቄዎች ነበሩ። በካርታ ያልተከተቱ በይዞታነት ያሉ የቤተክርስቲያኑን ቦታ በግለሰቦች እጅ የነበሩ ነበርና እነዚህ ነገሮች ሁሉ ለማካተት ብዙ ጥረት አድርገን
انه بوتاو دي مجمرا وسن ماسكبر بوتاچن مولو بمول باطراصرانال يالتملسو يوتام يكارتا طياچوش نبرو انسون كفرد بيتم كميملكتو اكالات مان تنغاغرن بوتاون اسكبر كزيا بهالا بيتكسيان ماستر بلان ماتتقاقم بيتكسيان يت ليونال يلمات بوتا يت لي ليون يشلال ابنس غوبيت ليون يشلالو اصدصانا تمرتي زمانه تمرتي يت لي قتلالو سكاي سكول زرزر مغبات ياسفل لي ياندندو انتنا وطان نكر توتولت بزي مسارات مقدم يميكبو يقرب جزي يالله ياتر جزي يالله يروق جزي يالله نسو ندفل لمسرات انقسقاس يادرغنا يما برسو يبجمريام طياقي بيتكسيان بيقدملن عملكوت من فصمبت سغاو دوم يفتتبت كدان من الناس درسبت قداسي من الناس قدسبت ينبره بيت كريستيان قدم سيل يطنت اندمهونو ماطن نغير جن طبت الله فساش الله يسارا ميل ማህበረሰቡ ጥያቄዎች ነበሩ ይህንን ጥያቄ አሁንም ቤተክርስቲያንን ወደሚመለከተው አካል ማቅረብ ነበር እኔ ከማህበረሰቡ የሚነሱ ጥያቄዎችን ቀበላለሁ ያንን ተንተርሽ ደግሞ ይህን መፍትሄ ወደሚሰጠው አካል ወደ ብፁዓን አብርሃም ወሰርነው ብፁዓን አብርሃም ይህንን ጉዳይ አዩ የባለሙያዎች ቡድን አቋቋሙ ተጠንቶ ይቀርብልኛልና ቤተክርስቲያኑ 13 የያዘ ከፋርዳ ዩኒቨርሲቲ ከተለያየ ተቋማት ሙያ ያላቸው ሰዎች ተቋቁመው በሶስት ደረጃ ጥንተው እንዲያቀርቡ ተሰጣቸው። የመጀመሪያው ባለበት ላይ ታድሶ መኖር የሚችል ከሆነ፣ በሁለተኛ ባለበት ላይ መስፋት የሚችል ከሆነ፣ በሶስተኛ ደረጃ ያለው ተነስተ ሌላ ቦታ ላይ መሰራት ይችላል አይችልም የሚል ጥናታዊ ጽሑፍ በባለሙያ የማንም እጅ ሳይኖርበት ጸበለጅ መመሪያ ይሰጣሉ። ግን ባለሙያዎች እንደሞ ያከብራሉ። ስለዚህ እንተሰጠ ይሄን ተንተረሶ ራሱ ሰብሳቢ ሆኖ ከባለሙያዎች ራሳቸው ሰብሳቢ እኛ የባለሙያዎችን ሐሳብ መስማት ብቻ ስለነበር አቀረብነው ያ ተጠንቶ ቀረበ። በውስጥ ሲጠና የነበረው ንጻ ቤተክርስቲያን ዶምና ዶም የተሳሰረ ባለመሆኑ በወቅቱ ያው በወቅቱ በነበረማ ጊዜ አገልግሏል። አሁን ግን ማውረሰው እየሰፋ በመጣ ቁጥር በጣም ጠባብ ስለነበር ውስጡ 30 ሰው ውጪው 30 ሰው ከዚያ በላይ ማስተናገደች ነው እስከ 60 ሰው ማስተናገድ የሚችለው። ከዚያም ማልፎም ቤተመቅደሱም ቀኔ ማይነስል ከፍተኛ ፍሳሽ ነበር። በጥገና ብቻ በየአመቱ 2 ሚሊዮን ብር ወጪ አስወጣል። ለዚህን ተሳባ አድርጎ ባለሙያዎች ይህን ሁሉ አጥንተው ይዶማ ለመተሳሰሩ እንደውም ፈቃድ እግዚአብሔር ስላለበት ቤተክርስቲያን ስለሆነ እንጂ በወቅቱ ታኔዶ ሌላ ጉዳት ሁሉ እንደሚያደርስ ባለሙያዎች በጥናታቸው አቀረቡ። ይህ ከተረጋገጠ በኋላ ሌላ ቤተክርስቲያን መስራት እንደምንችል ሙሉ በሙሉ ባለሙያዎች የድርሻቸውን የሙያቸውን አስተዋጽኦ ሲያበረክቱ ሲያሳዩ ከዚያ በኋላ ወደምንሄድ ወደ ማህበረሰብ ወሰርነው መልሰን። ምክንያቱም የቤተክርስቲያን የማህበረሰቡ እውነት ነው። ስለዚህ ጠቅለል ሲሉ ሁለት ልማቶች የቤተክርስቲያኑና የጥምቀተ ባህሩ በርሶ የአስተዳዳሪነት ዘመን የሰሯቸው ለምን እኔ ሐሳቡን ያስቆምኩት በእያንዳንዱ የወሰዳችሁት የመለሳችሁት የተጠናው ያልተጠናው የተጣለውን ካነሳል ጊዜ ስለማይበቃን እውነት ነው። መላከ ብርሃን ቆሞስ አባ ክፍለ ማርያም ወደ ደብረ አባይ አባይ ማዶ ቅዱስ ገብርኤል ቤተክርስቲያን ከተመደው ጊዜ ጀምሮ አሁን ወደ እለቱ ዛሬ ወደ መጣንበት ጉዳይ ሰሞኑን የሰማነው ጉዳይ ብቻ ሳይሆን ከተመደው ጊዜ ጀምሮ ተቋማዊ እኒ ስራዎች ተሰርተዋል። ደግሞ ሄኛው እንዴት መጣ የሚለውን ለማንሳት ከመነሻች ለመምጣት ያክል ነው። ስለዚህ ያነሳሁት ማለቴ ነው እሱን ልማቱን ቤተክርስቲያኒቱ አካባቢ ያለው ልማት ገናም ያላለቀ ገና ብዙ የሚጠበቅበት አንድ ቤተክርስቲያንም ብቻም ላይሆን ይችላል። እና ወጣ ወረደም ቤተክርስቲያኑ ታቦተ ህጉ ወጥቶ አሁን ሌላ ቦታ ሆኖ ቤተክርስቲያኑ ደግሞ እየተሰራ ነው ያለው። እሱ ምን ያህል ጊዜ ይፈጃል ባጭሩ ማወቅ ፈልጌ ነው። እውነት ነው አሁን ያለው ቤተክርስቲያን በአዲስ ጀምሮ እየሰራ ነው። አሁንስ ከተጀመረ 2 አመት ሆኗል። ከ5000 ጋር ያላነሰ ቤተክርስቲያን ላይ ነው ያረፈው። አሁን 2 አመት ሆኗል። ከዚህ በኋላ በእኛ ኮሚቴውም በሰበካ ጉባኤው በማህበረሰቡ ቅሬታ ያዘለት በ4 አመት ውስጥ ማጠናቀቅ ነው። ከዚህ በኋላ 4 አመት ከዚህ በኋላ 2 አመት 2 አመት ፈጅቷል። ከዚህ በኋላ 2 አመት ይፈጃል ነው እንደ እግዚአብሔር ፈቃድ። ይሄ የኛ ቅድ የኛ ሐሳብ ነው የእግዚአብሔር ጥበብ ደግሞ ሲጨመርበት ነው ይሆናልን ብለን እናምናለን። እንዳናጽዎቹ ፈቃድ 4 አመት ተብሏል ማለት ነው። 4 አመት ይጠናቀቃል ብለን ምን ያህል ብር ሲፈልጋል የተጠና ይሄን ያህል የሚባል ነገር የለው። በየቀኑ ስለሚጨምር በየቀኑ የወቅታዊ ሁኔታ ይታወቃልና የዋጋ ግሽበት አለ። ዛሬ ጨምራ ዛሬ ቀንሳ። ስለዚህ ይሄ ነው ተብሎ እንትን ያለለት ነገር የለም የተቀመጠለት።
እሱ ለንትን ለዚህ ለገንዘብ ለንብረት ብክነት ይዳርጋል ሲባል ስለመሰማ ነው ስፔሲፊክሊ 20 ሚሊዮን ብለው ከተቀሰሉልኝ ብዬ ነው ወደ ሰሞናዊ ጉዳይ ለመለሰውት ነው አባታችን ሰሞኑን ቅድም እንደውም የብፁ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ የመንበረ ፓትርያርክ እንደውም መቅደም የነበረበት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ስራ አስኪያጅ ደግሞም የባህር ዳር ናቸው ሰማቸውን ሲጠሩልኝ ከዚህ ከርሶ ጋር የተያዘውን ጉዳይ ያቃሉ አያቃሉ አያቁም ብዬ ጠይቀውት አሰብኩኝ ቀጥዬ ጠይቀውታለሁ ቀደም ብዬ ደግሞ ምፈልገው አባይ ማዶ ገብርኤል እርሶ አሁን አስተዳዳሪ ሆኑበት ቤተክርስቲያን አሁን ከማሆይ ሐመልማል ደፈሩኝ አስወለዱኝ ከሚለው በፊት 94 95 በልጅ አይምሮዬ አንድ ጉዳይ ሰማ ነበር አባይ ማዶ ገብርኤል ላይ ሁለት ሰንበት ተማሪዎች አንድ ሴትና አንድ ወንድ ተዋደው በፍቶተ ስጋ ወደ ምህረቱ ላይ ሲፈጽሙ በዛው ከራው ቀሩ ተብሎ ባህር ዳር ላይ ይወራ ነበር እቺም መርፌና ክር ሆኑ ከሮ የቀረን ሰው ለማየት የነበረው ሩጫ ትዝ ይለኛል በእኛ በልጅ አይምሮዬ ይሄኛውን ታሪክ ያቆታል ወደርሶ ከመጣታችን በፊት እግዚአብሔር ይስጥልኝ በጣም ጥሩ ጥያቄ ነው እውነት ነው ከቦታው ባልኖርም ባህር ዳር ውስጥ ስለነበርኩ ለነገሩ አዲስ አይደለም ወሬውን ሰምቻለሁ እንደውም እንደነ የተባለ ከቤተልሔም ውስጥ ነው የተባለው እሺ እንግዲህ ቤተልሔም ይገባ ማን ነው በሰራተ ቤተክርስቲያን ወይ ዲያቆን ነው ወይ ካህን ነው እና የሰዎች ግን ገቡ የተባለ ቤተልሔም ውስጥ ነው ደርቀውም የተገኙ የተባለ ቤተልሔም ውስጥ ነው ሆነም የተባለው አሁን ከተጠቀሰው ቦታ ላይ ነው ይሄ አልዋልታ ነው እንዲያን ነገር አልተፈጸመም የሆነም ነገር የለም ነገር ግን ይሄ ታብሎ እጅግ እንዳሁን ሚዲያ የለም እንጂ በተለያየ መልኩ በማህበረሰብ ውስጥ ገብቶ ማህበረሰቡ ይህን ለማየት በየቀኑ ወደ አቤ ማዶ ማይፈስ ማይወርፍ ሰው አልነበረም ማይመጣ መኪና አልነበረም ይሁን ከሀገር አልፎ እስከ አዲስ አበባ ድረስ ከባህር ዳር አልፎ ይህን ለማየት እጅግ የሚጓጉ በጣም በርካታ ነገር ነበሩ ማህበረሰብ ነበር ነገር ግን ወደ ወነታው ስንሄድ እዚያ ቦታ ላይ እንዲህ አይነት ነገር የተፈጸመ እንዲህ አይነት ቦታ የተደረገ ነገር የለም አንድም ለቦታው የማያስቡ ሰዎች ቦታው የማይወዱ የቦታው ቤተክርስቲያንን ክብር ዝቅ ለማድረግ ብለው ያሰቡት እንጂ ያልታየ ያልተጨበጠ ያልተዳሰሰ ነገር ሆነ ብሎ ማውራት ከየት ነው መነሻው ተብሎ ሲታሰብ የሚጨበጥ የሚዳሰስ ነገር አንዳችም ነገር የለውም ስለዚህ በእውቱ የተፈጸመ የሆነም ነገር የለም ወሬው ነው ዝም ብሎ ከመሬት ተነስቶ የሚወራ የሚናፈሰው ነበር አባይ ማዶ ገብርኤል ቀደም ከሁለት ሰንበት ተማሪዎች ጋር ድርቀው ቀሩ ከሚል ከፍቶተ ስጋ ጋር የተያያዘ ስሙ ተነሳ አሁን ደግሞ ከሶጋ በተለየ በሌላ ደግሞ ለዛውም ባለ ታሪክ ነኝ ከመተልህት ጋር ማሆይ ሐመልማል የምትባል ጋር ያን ጊዜ እርሱ አሁን እንዳሉኝ ከርሶ ተነስቼ ነው ጥያቄውም ጠይቀው ይሄኛውን ያን ጊዜ ይሄን ታሪክ ለማየት ሰው እንደሚጎርፈው ሁሉ አሁን ደግሞ ይሄኛው ከርሶ ጋር የተያያዘውን ታሪክ እንደው እነዚህ አስገድደው ደፈሩ የተባሉትን አባት ለማየት ሰው እየጎረፈ ነው እየመጣ ነው እኔ በሶሻል ሚዲያ ካልሆነ በስተቀር ወደዚህ የመጣ ማህበረሰብም የለም እንትን ያለም ነገር ይሄ እንደዚህ አይነት ጉዳይ ላይ የለም እማ ሆይ ሐመልማል አግማስ በአካል ያቋታል አቃቸዋል የት እንዴት ንገሩኝ እሱ በጣም ጥሩ በተወሰነ ጊዜ እኛ ቤተክርስቲያን ነበሩ የመጡ አንድ አባት ነዟቸው የመጡት አከባቢ ሰው ነኝ ዘመር ነኝ ቤተሰብ ነን የሚሉ በወቅቱ አመጣቸውና እዚህ ቤተክርስቲያን ቢያገለግሉ ያ ይረዱናል ቤተክርስቲያን ይጠቅሙናል ጥሩ ሰው ናቸው በሚል አመጣቸውና ከራሳቸው ቤት አስቀመጧቸው እሺ ካስቀመጧቸው በኋላ ጥያቄው ወደን ይዘውት መጡ እንዳልኩት እንዶ በአቀባቢነት ቢያገለግሉ ቢረዱ ብለው ጥያቄ ሲያቀርቡልኝ ማን ናቸው የት ያውቃቸዋል ቤተሰብ ነን ሚላሳብ ሲሰጡ እኛ ምን ፈልግ በወቅቱ የነበሩት እናት በጣም ከ20 አመት በላይ አቃቢ ሆነው ጸበል ቀርተው ቤተክርስቲያኑን ያገለግሉ ከዚያ ፊት ቤተክርስቲያኑ ሲሰራጅ ከመሰራት በፊት ጀኖ ካበ ድረስ በጀርባቸው ሆያየ ቀዱ ቤተክርስቲያን ይሰሩ በጣም እጅግ ታላቅ እናት ነበሩና በእድሜ ገፉ አቃታቸው አገልግሎት መስጠት አልቻሉም በወቅቱኛ አቃቢን ፈልግ ነበር ስለዚህ ሰው ካጉበየው እዛው መጣ እዚህ ያሉ አባቶችም እንደው ቢገቡ ሲሉን ብድግ አድርገን ለተወሰነ ደቂቃ በቃቢነት ከተናቸው ማገልገል ጀመሩ
ከትንሽ ደቂቃ በኋላ አሁን ሆነ እየተከተባለው በፊት የሆኑ አባቶችን ስም ማስጠፋት ደረጃ ተጀመረ። ከሊ እንዲያለኝ ከሊ እንዲያለኝ ሚል ከጨስም ከዲያቆኑ ኢቭን ከያመጣቸው አባት ጭምር ሳይቀር ስም ማጥፋት ደረጃ ተጀመረ። ምን አይነት ስም ነበር? አሁን አሁን እርሶ እኔን እንዲያደረጉኝ እንዳሉት ሁሉ ከሊ ጠየቀኝ። ከሊየ በስልክ እንዲያለኝ ከሊየ ቤት ይነያለኝ ይያሉ ስም ማስጠፋት ነገር ተጀመረ። እንዴ እንዴት ሊሆን ይችላል? እንጥራና እነ ሰዎች እናናግራቸው። እውነታው ይወጣ ስንላቸው አይ እንደዚያም አይሆንም እናንግራ እንዴት ማታደውል እንዲለኛል ያመጣውሽ እኮ እኔ እንዲህ ላረግሽ ከኔ ጋር እንድትኖር ነው ይለኛል አይነት ያባቶችን ሰሚማጉደፍ ነገር ሲነሳ ቆም ብለን ማሰብ ጀመር። እንይሳትዮ ካሁን ከሌ እንዲያለኝ ከሌ እንዲያለኝ ዲያቆን ከሌ እንዲያለኝ አባ ከሌ እንዲያለኝ ማለት ተከጀመሩ ለቦታው ጥሩ አይሆን ወይ ሰው ተጠርቶ መጠየቅ አለባቸው ወይ ደግሞ ነገሩ በዚህ መኩ መታየት አለበት ብለን እንዳባት መከረኳቸው ገሰጽናቸው መሆን ያለበትን ነገር ነገርናቸው። በዚያ መካከለ ላይ በአካባቢያቸው የሚኖሩ እናት ሰዎች ነበሩ ከነሱ ጋር ቃን እግዚአብሔር ወደ ገበያ ወጡ። ምናልባት ሰዎች ይኖራሉ አልሞቱም አልታመሙም እዚህ ባህር ዳር ከተማ የሚኖሩ ነውና ወደ ገበያ ወጥተው ሲያበቁ ቃል ይገዙ አብረው ካሏቸው ሰዎች ጋር ሰዎች ሲጸልዩበት የነበረውን መጽሐፍ ብድግ አድርገው በጉያቸው ደበቁት። እንዲሁናት እሺ አብረው የነበረችዋን ልጅ ሰዎች ሲያዩ አንስተው ይመቷቸው። እሺ ማውቱ ገብዮ ለግርግር ይፈጠራል። ከዛ መካከል ስልክ ተደወለ ወደኔ። እሺ አብራ ነበረችው ልጅ የት ናችሁ ማን ናችሁ ብሎ ሲጠይቅ እንሂማ አቤ ማዶ ገብርኤል ነው ያሉ። ማንን ታውቃላችሁ ሲባሉ ከ85 አመት በላይ እድሜ ያላችሁ ታላቅ አንጋፋ አባት መላከ ሰራት ቆሞስ አባ ክሮስ መለሰም ይባሉ አባታሉ ሳቸን አቃለው ይላሉ። ስልካቸው አስተዳዳሪው ማን ናቸው? አባ ክፍለ ማርያም ይባላሉ። ያስተዳዳሪው ስልክ ይሉና በሰትዩይቱ አብራ በሄደችው ላይ ተቀብሎ ያሰው ይደውልኛል። አማያ መልማል ይባሉ ሰው የሰትዩ ያቃሉ ሲሉኝ አቃቸዋለሁ። ከእናንተ ቤተክርስቲያን ነው ያለው? አዎ። ምንድነው ይሰሩ እንደዚህ እንደዚህ ነው ቃል በቃል የነገረኝ እና መነገር ለቤተክርስቲያኑ አይሆን ምን ተፈጠረ እንዲህ አድርገው መጻፍን ስንላቸው አልወሰድኩም አሉ። ስለዚህ እኛ ወደ ህግ ነው ወስዳቸው ነው ወደ ህግ ከመወሰዳችን በፊት ምንድነው የሚሉት ሲሉን አንድ ወር ወይ ሁለት ወር አካባቢ እንደ ቦታው ላይ የቆዩ እንደኛ ሆኖ ያልኳችሁ ታላቀበት ያው እንደ ቤተሰብም ነን ብለዋል። ሌላም ያመጣቸው ካህን አለ እነሱ ሊያውቃቸው አመተው ደግሞ እንዲያደርጉልን ባል ነው ታዋቸው እኛን መከራለን የሆነ ጽፈም ነገር ካለ እኛን ከፍላለን ስንላቸው አይ መጨረሻማ አልወሰድኩም ሲሉ መጽሐፉን አውጥተው ሰጡ። ምንድነው ስንላቸው እንጃ እንዴት እንደተላከም ብለው በውቲን መልስ ሰጡኝ። ከዚያ በኋላ እኛ ይሄም ተጨመረ መጀመሪያ ያልኩ ይሄን እነዚህ ያባቶች ሰማለ እንዲያታርጉ መከርናቸው። ከዚያ በኋላ ሳይነግሩን ጠፉ ሰትዩዋ በወቅቱ። ከዚያ ከትንሽ ጊዜ በኋላ በሶሻል ሚዲያ እንዲህ አይነት ወሬዎች መናፈስ ጀመሩ። በጊዜው ተደናከጥን። እኛ ሳይጠይቁን የተረከቡት ስራ አለ የተሰጡት ኃላፊነት አለ ሄርኩም አላሉንም ጣፍተውና ለሰበካው ቁጭ ብለን ተነጋግረናል። የት ሄዱ እንዴት እናገኛቸው ብለን ያመጣቸውን ሰው እየጠየቅነ እኛንም አባስን ጠይቅ አድራሻቸውን አናቀም የሚል ነገር ወሬው ደረሰን። ከዚያ በኋላ በወሬ ደረጃ በሶሻል ሚዲያ እንደዚህ አይነት ስም የማጥፋት ነገሮች ተጻፉ። ከዚያ ነገሩ እውነት ከሆነ እየገፋ ይመጣል ብለን ምንን ቁጭ ብለን እኛም ስራችን እያከናወን ቁጭ ባልንበት ሰዓት ወንድም ነኝ ባይ
እንግዲህ ሲደውል ወንድም ነኝ ነው ያለው አዎ ከዛ በፊት እመጣለሁ መደም እንዲያጠሩልኝ ብዬ ነው ስለዚህ ይሄ መጽሐፍ አንስተው ሰረቁ በኋላ መለሱ ምን እናደርጋቸው ብሎ የደወለው ሰው ወደ ፖሊስ ልንወስዳቸው ነው ወደ ፖሊስ ልንወስድ ነው ብሎ ደወለ ደወለው እርሱ አይ ግዴ ለምን መከራለን ብለው አስለቀቁ አስለቀቁ ከዛ አማ ወይ ሐመልማል ወደ ቤተክርስቲያን ተመለሱ መጡ እነዚያ ሰዎች ጋር ወዲ ሆኑ ተለያዩ ተለያዩ አምግናቱም አብራሄደቻለች ተመጣለች ተፈንክታለች ያው ባትፈነከተም በብስጭት ሰዎች ጨረጋግፈዋታል ምንስ አብራ ስለመሆኑ አብራ ስለሆነች እቺ መሆይ ምን ሆነች ማለት ነው ምንም አልሆኑ ሳሳቸው ይሆናል እሺ ከዛ በኋላ ስራው ቀጠለ ወይስ ከስራ ተሰናበቱ እርሱ ውሳኔ ምን ነበር አላሰናበትንም እሺ ቁጭ አርገን መከር እንዲህ ሆኗል ከዚህ በፊት አባቶችን አንድ አምስት አባቶችን ስማጥፍተዋል አሁን ደግሞ እንዲህ ተፈጠረ ምንድነው ያለው ሁኔታ ስንል ያመኛል እንዲህ ሆናለ አይነት ነገር ዝም ብሎ ምን ተጨበጫል ሆነ ነገር እንደዚህ ሆኖ ነው ስለሚያመኝ ነው ለልጁን በወቅቱ አለችኝ ያለው እንደዚህ ሆኖ መጽሐፍ ውስጥ መልስ እኔ እንጃ ስለሚያመኝ ነው ምን እንደሆንኩ ማላቀም ብለው ነው መልስ የሰጡት ለምን በተመሳሳይ እንደሰጡን ያ ማለት ያለው ምን መምከር ስለሆነ ያባት ድርሻው አላሰናበትንም ያለው ነገር ይሄን አላቸው ከዚያ በኋላ በሌላው ጊዜ ግን ይሉ አላገኘናቸውም ወጣው ላይ እሺ በኋላ ወንድም ነኝ የሚል ብለው ታሪኩን ጀምሮልኝ ነበር አጥንቶ ወንድም ነኝ ብሎ ከውጭ ስሙን አልነገረኝም ደወለ በስራት ማውራት አልቻለም ለነገሩንም ማስረዳት አልፈለገም ወንድምው ያለኝ እኔ የዘመኑ ግራኝ መሐመድ ዮዲስ ቢዲቱኝ የመጥቼ አንገትክን ቆርጣለሁ አለኝ ማን ነህ ምንድነው የሆነው ነገር ምንድነው አስረዳኝ አልኩት ዝም ብሎ ታቀኛለ ብቻ ዝም ብሎ የመጮህ ነገር እኔ ማንነትክን አላወቅኩም የሆነው ነገር አላቀም ስለሆነው ነገር አስረዳኝ ስለ ጉዳዩ ነገር ንገረኝ ፈቃደኛ አይደለም ጠብቀኝ እገልላለሁ እገልላለሁ ብቻ የፈካራና የዛቻ ነገር ብቻ ነው የሚያካሄደው እንግዲህ እኔ በወቅቱ ምንም ውስጥ ያለ የመጣልኝ ያሰብኩትም ነገር የለም ግራ ገባኝና ነገሩን ዝም ብዬ ይሄን ያክል ተናግሮ ስልኩን ዘጋው ከየት ነው የደወለው ከውጭ ነኝ ነው ያለው ስልኩም የውጭ ነው የት ሀገር አላቀም አካባቢውን ሚነሳው ስንት ቁጥሩ እንዴት ብሎ ነው የሚጀምረው 15 ይመስለኛል በለሳሳት ፕላስ ከኋላለው መደመር ምልክት አዎ አለው እሺ ፕላስ 1 የአሜሪካ ቁጥር ማለት አዎ የአሜሪካ ቁጥር እሺ በዚህ ተነጋገርነ ከዚያ በኋላ ዘከው ከዚያ በፌስቡክ አሁንም የተናገረው ነገር ስለ ጉዳዩ ነገር ተዝሮ የዘመኑ ግራኝ አመድ ማለት እኔ ነኝ ይገላቸዋል ለሚል አሁን በፌስቡክ ለቀቀ ለኔ ቦታ ስላልነበረው ዝም ብዬ ከሆነም ሰየ ለመሞትም ሰማይትነትም ለመቀበል ዝግጁ ነኝ ብዬ ወተ ላይ ቁጭ አልኩኝ የሆነው ነገር ይሄ ነው በወቅቱ በተደጋጋሚ በዚህ መልኩ ለብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ደውሎ እንዲህ ነገር ተፈጥሯል ጥቆማ እየሰጠውት ነው ሲላቸው ማን ነህ ችግር ካለ አገረ ስብከቴ መጥተህ አቅርብ ጥያቄ እንፈታለን ችግሮችን እናያለን ሲላቸው ሲሉት እሳቸው በዚህ ልክ እንዲህ ሲነግሩት ጠቁሚዎታለሁ ይሄን ካደረጉ ያድርጉ ካላደረጉ ግን የዘመኑ ግራኝ አመድ ማለት እኔ ነኝ ማጠጨ ሰውንም ማኖክሲዮንም እገላቸዋለሁ ብሎ ወሳቸው ላይ ከፍተኛ ዛቻ ዛተ ከዚያ ብፁዕ አብርሃም መጣው ጉዳዩን አነሱልኝ እንዲሚል ሰው አለ መጣቀው ነገር አለ ሲሉኝ ብፁዕ አባታችን ለኔ አዲስ ነው ምን እንደተፈጠረ የሆነው ነገር ማላቀም ተበድያለሁ የሚል ሰው ካለ መጥቶ ያመልክት ያቀርባለሁኝ አልሞትኩም ከመሬት በላይ ነው ያለውኝ ወነስ ከሆነ ከወነስነቱ አይዘልም ነገር ግን የሚባለው ነገር እኔን አይገልጸኝም ጉዳዩ እኔን አይመለከተም
ሁሉም ግን ተበዳይ ነኝ የሚል አካል ካለ ይግራውን እንነጋገር ማቻ እንዴት ለምን አንዳንድ ጊዜ ነገሮችን ወደ ሌላ ለማዝወር ራስን ሐሳብ ብቻ ለማንጸባረቅ ብዙ ሊሞክሩ ይችላሉ ግን ከዚህ የዘለለ ነገር በርግጠኛ ሆኘንም ነገር ስለማይመለከት ከሳሽ በለለበት አቤት ላይ በለለበት ምንድነው የሚሉኝ አልኳቸው በዚህ ልክ ተነጋገርነው ጸባታችንም ጠያቂ እስከሚመጣ ድረስ ከዚያም አልፎ ተበደልኩም የሚል ሰው አካል ካለ በቤተክርስቲያኒቱ ሥርዓት መዳኘት ካልፈለገ ቤተክርስቲያኒቱ ሥርዓቷን ቤተክርስቲያኒት አላት የራሷ መመሪያ መተዳደር ያደም አጠፋ የተባለ ሰው እኮ ቢኖር የራሷ ህግ አላት በዚያ ነው መጥቀጣው በዚያ ደግሞ ለመቀጣት ካጠፉ ዝግጁ ነኝ ወደ ህግ እኮ ሄደን እጃቸው ረጅም ነው አደፋፈኑት ነው እኮ አንዱ በጣም ጥሩ በህግ በኩል ትሂድ አትሂድ አስረጀልኝ የጠየቀኝ አካልም የለም ያማ ጥሩ ነው እኮ ወደ ህግ አግባብ ጠይቆ በህግ ነገሮችን መሰረት ማሳዝ እኮ የተበዳይ ግድ ነው አሁን ሰዎች እያደረጉ ያለው በቤተክርስቲያን መጥተው ጥያቄ ከማቅረብ ችግራቸውን ከማስፈታት ወደ ህግ ማጋብዶ በህግ ጥያቄዎችን ከማቅረብ ይልቅ በሶሻል ሚዲያ ቤተክርስቲያኒቱ ስም ማጥፋት የቤተክርስቲያኒቱን ዝክረ ታሪክ ማበላሸት ነው የፈለጉ እንጂ ወደ ህግ አልሄዱም ወደ ህግ ማብሄዱ በህይወት አለው እኮ አልሞትኩም የተጠቀሰው ቦታ አለቀኩም ከዚያው ከቦታ ላይ አለውኝ ይልቅ እነሱ ቢፈልጉት በሚዲያም ያንዳንድ እኔም በትንሹ ከጥፋር እንዳየሁት ወደ ህግ ተሄዶ በህግ አግባብ ከመስጠየቅ ይልቅ ቦታውን አለቀቁልን ቦታውን አለቀቁልን ምን የሚሉ ጥያቄያቸው ጥያቄያቸው ፍትህ ማግኘት ነው ወይስ ቦታውን ማስረቀቅ ነው ሰው እኮ የተበደለ ሰው በህግ አግባብ ሄዶ ጥያቄው ከተመለሰለት በቃ አለቀቁ ቦታውን ማስለቀቅ ጋር ነው ትግላቸው ፍትህ ማግኘት ጋር ነው ትግላቸው ሰው እኮ ተበደልኩ ምን ፍትህ ማግኘት ነው ፍትህ የሚሰጠው ደግሞ ሚዲያ አይደለም እውነትን የሚያወጣው ደግሞ ሚዲያ አይደለም ምናልባት እነን ያወጣል የተራፈነን ሊያወጣ ይችላል ሊያወጣ ይችላል ግን ወደ ህግ አግባብ ግን እንዳሄዱ የከለከላቸው ያስቆማቸው አንዳችም ነገር የለም ከዚህ ዘለለ በእኔ በኩል በህግ ማግባብ ተጠይቀ እንዲያድርጋል ብሎ የጠይቀኝ ህግ አካል የለም ጫናም ለማድረግ ግን ለማድበስበስ ወደ ህግ ኮት ሄዶ ይሄን አድርጋል ይንፈጽማል እንሰርታል ተውልስ ጠይቅ እውነት ከኔ ጋር ስካለሽ ድረስ እውነትን ተናግሮ ሂዶ እኮ ቀረፈበት ልጅ ያርፋል ስለዚህ በእኔ በኩል የተባለው ነገር ውሸት ነው በአይ በወጣው ቪዲዮ ያየሁትን ታሪክ እማሆይ ሐመልማል የገለጸችው ነው ምደግመው ማታ ሰዓት ነው ከሆነ ዲያቆን ልጅ ጋር ነው ወደ ቤቴ ላይ ያሉኝ በኋላ እሱን ሂዳለች አሉት እኔ ብቻዬን ቀረው በኋላ ሳቸው በቲሸርት ብቻ አጠገቤ ራቁታቸው መለመናቸው ቆመዋል እናም ከዛ በኋላ የሆንኩትን አላቅም ተደፈርኩ ነው ይሄ ታሪክ በምናብ የተፈጠረ ነው ወይስ የሆነ ነው ከየት መጥቶ ነው አንድ ጥያቄ ደግሞ ልጠይቀውስ ማሆይ ሐመልማል መቼም ዘራ አብሲ ነው በድንግልና መንኩሳ የሚል ነገር ሰምቻለሁ ከዛ በኋላ መቼም እሷ የወለደችው በርግጠኝነት በዘራ አብሲ ነው የኔ ማረጋገጥ ያልቻልኩት አሁን የዘራ አመነኩሴ መሆን አለመሆኑ ነው እሷ ነው ትላለች ከየት የመጣ ነው ታዲያ ይሄ በራሷ ጓደኝነት ወልዳ ነው እሷ እንዳለችው እርሶ ደፍራዊ ነው የወለድኩት ልጅም ያለችው ካልሆነ የትኛው ነው እውነቱ በርሶ ሩክ መስራቅ ሳለ ጃፓናን ወድጄ ጥልዬ አንተ የወደድካትን ልንወድ ወደ ሩቅ ምስራቅ ልንሄድ ነው አፈሩ ይቅለል ጥልዬ ባይገርምህ ጃፓንና ደቡብ ኮሪያ ለመሄድ አንድ ቲኬት ብቻ በቂ ነው ይህ አዲስ አይደለም ዋን ቲኬት ቱ ካንትሪስ የሚል የሌዥር ጉብኝት ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ አዘጋጅቷል
ዓለም ላይ በየደጁና በየእጁ ያሉ የሩቅ ምስራቆቹ አንጸባራቂ የቴክኖሎጂ ውጤቶች መፍለቂያ ፋብሪካዎች አስደማሚ የሀገር ፍቅራቸውና የሥራ ባህላቸው ሊጎበኝ እንደሚገባ ደራሲ ከበደ ሚካኤል በጃፓን እንደሰለጠነች መጽሐፍ መከራዋል ሲምባ ትራቭል ምክሩን ሰምቷል በሁሉም እድሜ ክልል ላሉ እንደ ቡርንም ጠርቀም ብለው በተናጠልም ይቻላል ካሻው ከቤተሰቦ ከልጅ ልጆ ጋር ጎብኝታው እውቀት ስልጣኔን ይዋሱ ይውረሱ ሃሎ ሲምባ ትራቭል ለማለት ቀላል ነው ቁጥሩ 0988383838 ወይም በምድር ስልኩ 0116622922 ኑ ጃፓንን እናንብብ ደቡብ ኮሪያን እንዳስ ባንድ ትኬት ወደ ሁለቱም መድረስ እና ፈልሰስ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ ሷን ዳለችው እርሶ ደፍራዊ ነው የወለድኩት ልጅም ያለችው ካልሆነ የትኛው ነው እውነቱ በርሶ እኔ ምንወር ከቤተሰብ ጋር ነው እሺ እህት ያለች ያጎቴ ልጅ አለች የተባሉት ሰትዮም የተባለችው ሰትዮም ቤቴን አጣቀው ወሬውን ሰምቻለሁ በዚህ ልክ እንደሆነ ቤቴን ግን ግቤን የትል እንደሆነ አጣቀው በየተባለችውን የተነገራትን ካልሆነ መስተቀር የኔ ቤት እህቶቼ የትደው ወንድሞቼ የትደው አቤት ያለ ቤተሰብ የትደው በዚህ ልክ እሷ ከኔ ቤት መጣ ለኔ ለታዘጋጅልኝ የምትችለው ምን ምን ስለሆነች መጀመሪያ እኮ ይሄ እንዳይሆን ገና ከሁለት ወር ከሶስት ወር ባልበለጠ ቤተክርስቲያንን በዚህ ልክ ስም በሚያጎድፍ ደረጃ አባቶችን ስም እያጠፋች ነው እኮ ይሄ በሆነበት እንግዲህ የኔ አንዱትም ለምን እንዴት የሚል ጥያቄ ስላነሳው የአባቶችን ስም በሚያጎድፍ በዚህ ልክ ስለተነሳ እንጂ ከኔ ቤት ቤቴን ማጣቀውም ወደ እኔም ቤትም አልመጣችም የሆነው ነገርም እኔ ጉዳይ አይመለከትም ጉዳዩን ከሆነበት አካል ጋር መፈለግ ነው የሚሻለው ማላከክ ጥሩ ስለማይሆን የሚጠረጥሩት አለ እኔ ማላከክ ስላሉ ነው በፈቃዴ ሆኖ አለ ብላ ያለ እሷ ነው ሆኖ አልተወልዷል እንዲህ ሆኖ አለ ያለች እሱን እሷ ነው መፈለግ ያለባት እሺ ወደ ልጅ ጉዳዮች ከመዳችን ፊት ይሄኛውን እንስጋው ብዬ ነው መጠይቀውን ጥያቄ አው አድርጋለሁ ወይ ማላደረኩም በሚል ሁለት ነገር ነው መፈለገው መላከ ብርሃን ቆሞስ አባ ክፍለ ማርያም አለማየው እማ ሆይ ሐመልማል አድማሴን አስገድደው ደፍራዋል አልደፈሩም በኔ በኩል አልደፈርኩም አላደረኩም አስፈቅደውስ አላደረኩም እንዴት ሊሆን ይችላል ንኳ አላማለኝ ወደዚህ ስመጣ ማንንም ሰው አስገድዶኝ ማንንም ሰው ይሄንን አድርግ ብሎ መርጦልኝ አይደለም ለኔ በወታደር ተገድጄ አይደለም የመነኮስኩኝ ቤተክርስቲያኔ እንዳባቶቼ ክብር ማገኝበት እንዳባቶቼ በረከት ማገኝበት እንዳባቶቼ ባልበቃ አባቶቼ በሄዱበት መንገድ ሄዳለሁ ብዬ የጀመርኩ ወጣን የመነኩሴ ነኝ ወደዚህ ዓለም ማድፈልክ ለማንኛውም ሰው አግብቼ ተደረጀ ልጅ ወልጄ መኖር እችላለሁ ማንንም አላስገድደኝም በፍላጎት የመነኮስኩ ፍላጎት ቤተክርስቲያኔን ለማገልገል ቆርጨ ወስኜ የገባው እንጂ ተገድጄ የገባው ሰው አይደለሁ ስለዚህ የተባለው ነገር ፈጽሞ እኔን አይመለከትም አላደረኩትም ቀደም በየተባለችውን አሉኝ ቀደም ብዬም ደግሞ እኔ እንዲህ አይነቱ ጉዳይ እንዴት ሊሆን ይችላል በቤተክርስቲያን ውስጥ ሌላው ቢቀር የቦታ የሽኩቻ የማዕረግ የገቢ ማግኛ የደሞዝ ያበል ነገሮች እንደሚያገድሉ አቃለው በቤተክርስቲያን የቅርብ ጊዜ ታሪካችን አለ ይሄ ትግል ሁሉ እንዳለ አቃለው እንዲህ አይነቱ ፍትጊያ እንዳለ ማቃለው በዚህኛው ልክ ግን ያልተደፈረ ተደፈረ ተብሎ በመደፈር ያልተወለደ ልጅ ከሆነ ደግሞ ተወለደ ተብሎ ከጨቅላ ህፃን ጋር ሲመጣ ደግሞ ታሪኩ ለኔ አዲስ ነው ምን አይነት የተነከረ ቡድንተኝነትና ግብግብ ሴራ ውስጥ ቢገቡ ነው እርሶስ ማን ስለሆኑ ነው ይሄ ሁሉ ሴራ የወለደችን እናት መነኩሴን አስወልደው እርሶን ለመጣል እንዴት ይሆናል አልገባኝ ስላለ ያስረዱኛባ ይሄ ታሪክ ዛሬ ተጀመረ አይደለም
المنكوسات دي هينت تاريخ قدم مسيل كباتو تشين وده زرزر وده تاريخه مقبل هذا الفلقين دي هينت نجار باتو تشين طالفوا يبات أيامنجد ولا ده هذا الركسي تكار تجنيانه نزير مو بل لا بكل قدم يعني ساو ك سلطان جار يتهازي يلا ماله ثامنشلم نعلو ده يذكر سيانوست هناو يقول دلوا هو داتشون لما ملات يملا تاريخ داتشون يميبلاشو منام بزر بقوسا بونز يميكافافلو بولت بيلوا يميبلو كولتو غندموز يميكابلو أزما ده يهودا وچ ندالو هلوم نگر يميشاتو منورا تشون مرسات يلبات النزي سوچ عندنيا بيتا كريسيانو إذا سرّب على اللبّت، تكأن ميفلّجو، بتكأن بميفلّجو تمالكون مهدي على شالو، مزرفي ميفلّجو، برنو شالو. ولدنا بوثون إنيا كالمرانو لا سربلو من نسو ليرادمو برنو شالو. إنما ناجو. نكالي لارلي شالو. أيا قاچون؟ يا أهون لي نكالي بيجي من نكرل. نجرجي بزوجت إذا سجسوا بيجي زيو يني من نسات بيفلقو بيدك شأن تدريتو لما أتفاد فبو سنت توشك أم يالو توشكين من وراك ما زنقت يلبتهم لازم نو أونتني هذا سو وده جه دالنجي يزي حق أنك أيهونو بيدك شأن بعلم درجان بتصدف بيدك شأن كوران ديور مني أدرجو بغنزلتن بسلطانتن يودوكو سوش ناجو انتناجو كيو تكسيانو اغراجو كيو تكسيانو لباچو بلي لابوتان هلو يمنا فقان اسفصام يهونو بيو تكسيانو بالم درجة كورا زك علمات ميفلوغو كزام كزام ميرو اكالات منوراجو كيو نزنغات يلبتن النزي سوش يقدو استوابار ناجو قدين عبره يفرو تال قدين عبره يرقبو تال لبيتكسيان يمسم لبيتكسيان يقرقر بيتكسيان يناتميل كساو بيمرما انديت لمن بلو ودم يملكتو حقال عقربو بهغا غبا فتن حسطتن مشالو بيتكسيان يتم بالام درجة كبران للمان زق ماركنو مشالو اهون اني ميلواچو سوقچ كو نيال سمانا منيا يسمانو اما هوي حمل مال متبال دفروين يالچون نو انيا اهون رسوم ليلا تقراني طياقي لانسا بيتكريستيانن ماسد ايهن گوداي ادباباي ماوطات بيتكريستيانن نطقمنيوس اندزي اندزي سيلوين منا نسو كو اندو مكراكرياچو يتملكاچون مالتي نو اندو مكراكريا ابات هوناو ابات ساي هونو بميل نو دمو بيتكريستيانن اندوم زق ارگوا ارميلو تكور سوون نو ተመልካቾች ማለት ይሄ ነው እርሶም ይሏቸው ሰዎች ማለት አይደለም እኔ ማላቃቸው እርሶም እርሶም ልንገረስ ይሉኝ አልጠቅስልህም ብለውኛል ስለዚህ ምን አቀውኛ መሃይ ነው ከመሃይ በኋላ ደግሞ ከጀርባ የኔ ስልጣን የሚፈልጉ ቡድን ጥቅም ምናምን ካሉኝ ይንገሩኝና ያሳምኑኝ እውነት ነው ይሄንን ከዚህ በተደጋጋሚ ጽፈት ነበር ሚዲያ ላይ ያለ ነው ገብቶ ማየት መረዳት ስለሚቻል በስልክም እስከዚህ ቀን ግዜ ሰጣንሃ ለቃቅ يلو ينبر بذي كستن بذي مساساي ينقل لحلن اندي النهر قالن يلو يزي تعلو لابي تكسيان كما قور قور كهوانا يني ملقاقنا مياسد ستاتشو فتن ما فلقنا مياسي ميك عدمو فتن كترقاق قطع اونات كوتاجوكو يعني قزياني بذي تكسياني تسرات مسارات مداني سوني بذي تكسياني تسرات راسو السرار اللات بذي مسارات كانو ننتقبي ويقدا منور اللون ويراسينا مراج وصنا اللون ليلة يقوم عادل لمن ملو كذي جربا ليلو نيو چالو ملو اهون كذي يتنسانو بس وستقان وستقلقا اكمالت من مالتنو يثرقا قطقو اونات يلم كواري يزللا ان يدم اونات تنتانو كنش بيجي يتبوك عندكزي اكوبل ليلو نيال وديتن دم اكوبل لالاك عندكزي طلط افايلو نيال بزو امايلوت نغير يلاچو سلازي ييها يسوچ يلهلوچ جيربا يلم مالت انچلم
በተደጋጋሚ ስሜን እየጠቀሱ የመጣውበት ማህበረሰብ እየጠቀሱ እኔ ላጠፋ ይችላልው እንዳንድ ግለሰብ ልጠየቅ ይችላልው የመጣውበት ማህበረሰብ ግን አይሰደብም የት ነው የትኛው ማህበረሰብ ነው የመጣው እርሱ እኔ የመጣው ከኢትዮጵያዊ ነኝ ማህበረሰብ ስላሉኝ ነው ከኢትዮጵያ የመጣሁት አላሉኝም ብዬ ነው እኮ የመጣውበት መቼም ለእያንዳንዱ የተወለደበት አካባቢ ሊኖረው ይችላል አለው ለኔ ግን ለኔ የሚረዳኝ ያሳደገኝ የባህር ዳር ሰው ነው ማው ያመል ማለት አካባቢ ነው የመጣሁት ወደ አዲስ ዘመን ነው አዲስ ዘመን አዎ ስለዚህ እርሶ ከአዲስ ዘመን ከጎንደር ውጪ ነው ማለት ነው በመሆን ያለ አረማ ምንም ተቀራኒውን አይደለም እናየው አይደለም ምንም የአዲስ ዘመን ሰዎች በርሶ የመጡበት ያሉትም አባይ ማዶ ነው በነገራችን ላይ አባይ ማዶና አባይ ማዶ የባህር ዳር ከተማ ነው አባይ ማዶ የባህር የአማራ ክልል ከተማ ባህር ዳር መዲና ነው የክልሉ ከተማ መዲና ባህር ዳር ነው አዎ ማኖራው ባህር ዳር እና አልፎ ብዬ ነው መላከ ብርሃን እርሶ ከፈሩትን ይልጥረው ተሸፋፍኑ እንዳያልፍ ብዬ ነው ምናልባት አለ የተባለው የቡድን ግብግቡ ማሆይ ሐመልማል የአዲስ ዘመን አካባቢ ሰው ከሆኑ አዲስ ዘመን የጎንደር ነው በጣም ደሞ ነው ልገምት ግምት ሊሳሳት ይችላል እርሶ ደሞ ካባይ ማዶኖት አባይ ማዶማ ወደዚህኛው ማለት ደሞ ጎጃም ነው ስለዚህ አባይ ማዶ ገብርኤል ይሄ ከዚህ ከአባይ ማዶ ወደዚህ ያለው የጎንደር ነው ወደዛ ያለው የጎጃም ነው የሚል የቦታ የተቀናቃኝነት እንዳለ አቃለሁ እርሶ እኔ ኢትዮጵያዊ ነኝ ሲያልፍ መነኩሴ ነኝ ስላሉ ይሄኛውን ቋንቋ አይጠቀሱ አይጠቀሙት ይሆናል ደግሞ በውስጡ እየተገፋሁ ነው የዚህ ጉዳይ አቀንቀኝ እኔ በማላምንበት ነገር ግን ዋጋ እየከፈልኩ ነው ይያሉኝ ነው የሆኑትን እየነገሩኝ ነው ስሙን ግን መጥራት አይፈልጉም አይደለ የገባኝ እኔ እንደዛ ነው እውነት ነው እኔ ሲጀመር ያሳደገኝ ቅድም ያለው የባህር ዳር ህዝብ ነው እውነትም ካስፈለገ ባህር ዳር መጥቶ ስለኔ መጠየቅ በሰራውባቸው ቤተክርስቲያናት ማህት የሰራቸውንም ያደረኳቸውንም የሆነ ያለው ነገር ማህበረሰቡ የተደበቀ ነገር አይደለም ባህር ዳር ከ1990 ባህር ዳር የገባሁት 1990 ነው የገባሁት 26 ዓመት ከዚያን ስትወስ ካሁን ኑር ያለው የስም የተሰጠኝ ግን ተናንተና ነው ከዚያ ጋር ስታነጻጽረው የኔ ያደገ መንጣት የኔ ለቤተ ክርስቲያን ማልማት የኔ ወለተሻል ከፍታ ያልተዋጠላቸው ሰዎች አሉ ይሄንማ ምንም ቢሆንኩ መረሳት የለበትም ቀድም እናርጉ በሶሻል ሚዲያ ስሜን እየጠሩ እኔ ባለምንበት እነሱ ግን ይጽፋሉ ያ ባይሆን ኑሮማ ጻድቁ አብርሃም ለዚህ መቻ ደርሶ ነበር ጻድቁ አብርሃም እኮ ለእውነት ለሥራ ለመልካም ነገር ይቆሙ ናቸው ለውሸት ደግሞ አይደራደሩ እኔም እንደ ልጅነቴ የሳቸውን ፈለክ ተከትይ መስራት መራመድን ፈልክ ሰዎች ነኝ ነገር ግን እኔ ባለምንበትም እነሱ ግን በዚህ ውስጥ ገብተው የሚያጅቁ ሰዎች እንዳሉ ግን መረሳት የለበትም እኔ መንኩሴ ነኝ ይያለሁ እኔ ያሳደገኝ ባህር ዳር ዘ ነው ይያለሁ ማገለግለው ሁሉንም ማህበረሰብ ነው በዚህ ልክ ያገለግሉ እነሱ ግን ከዚህ በታች ወርደው ነገሩን የሚያሾሩት ከጎን ሆነው የሚያራምዱ ሰዎች እንዳሉ ግን አሁን ደግሜ መናገር ፈልጋለሁ ለምን በሚዲያ የጻፉት ነው የምናገረው አሁን እኔን ዝም ብዬ ከመሬት ተነስቼ አይደለም ካስፈልገ የጻፉትን እንዴት እየተቀሱ እዚህ ቦታ ነከሊ እንዲህ ይላሉ ጅምር ከቀጠር ጀምሮ ያነሳሉ ቀጠር እኮ ለኔ አይመለከተኝም እኮ ቀጠር የሚመለከት ሀገረ ስብከቱ ነው እኛ መጠር ምንችል ስልጣን የለንም እነሱ የሰጡን ተቀብለን የመስራት ድርሻ ነው ያለኝ ሀገረ ስብከቱ ቢሆን ምን ሊሆኑ ነው አንድ አጥቢያ ደረጃ ላይ በዚህን ያክል የኔ ጉዳይ ያንድ ግለሰብ ጉዳይ በዚህን ያህል የሚያሾሩት ሀገረ ስብከቱ የሚመራው እሱ ነው እኔ ምን ስልጣን ነው ሀገረ ስብከቱ መማራ ከተሰጠኝ አገልግል በተባልኩበት ተቀመጥ በተባልኩበት ግን ተቀመጬ ልሰራ እችላለሁ ከዚህ የተረፈ ግን የኔን ጉዳይ የግርሳቱ ናቸው የሚያንገበግባቸው የኔን አልቃቅ እንደንትን የሚሆናቸው ከሆነ በዚህ መልኩ አይደለም እኔ ችግር የለብኝም እኮ መንኩሴ ነኝ ደባቶቼ ገደም መኖር እችላለሁ ግን በዚህ መልኩ ነው ወይ እንደለቅም ይደረገው
قدم تناغرو لقاك بلوني لمن نو تفاتي اللوكو ወሮ መወራት ከጀመረ ጊዜ ጀምሮ ነው ይሄ ተፈጠነው በፌስቡክም በምንም ከተለቀቀ በኋላ እንጂ የባለፈው ቪዲዮ ከወጣ በኋላ ማለት ነው አይደለም አይደለም ከዛ በፊት ከዛ በፊት ከዛ በፊት ነው ምንም ይል ነበር ይነሱልን እሺ ሳቸው ያስተዳድሩና ምክንያቱ አይገለጽም በወጣት ሀገረ ስብከት ነው ሀገረ ስብከት ነው በማን ፊርማ ነው የተመደበው ብፁዕ አቡነ አብርሃም በብፁዕ አቡነ አብርሃም ፊርማ ብፁዕ አቡነ አብርሃም የ አባይ ማዶ ገብርኤል አስተዳዳሪ ሆኑ ብለው ከመደቡ ሲመስለኝ መዋቅሩን ጠብቆ ደግሞ ወደ ብፁዕ አቡነ አብርሃም ተሄዶ ያንሱልን ነው እንደዚያ ነው ደብሩ ላይ መበተን ምን አስፈልገ ብዬ ነው እኮ ለዚያ ነው ሲያረኞች ወደዚያማ የሚያስቀርብ አንድም የጥፋት መንገድ የለም ካለኩ አንድ ሁለት ሶስት ብሎ ተጨባጭ ዞ መቀርቦ በቤተክርስቲያኑት መመሪያ መሰረት ማስነሳት ይቻላል ወረቀቱ ሲምር ተበትኗል በወሬ ስለሆነ የሰማው አይ ተበትኗል የሕግ አካላትም በወቅቱ ይዘው ተጠርጣሪ የሚባለሶችም ታስረዋል እሺ ነገር ግን ያው አሁን እነዚህ ቡድኖች በወቅቱ በዚያም በዚያም ብለው ወንጀሉ እንዳይጣራ አድርገውታል ለዚያ ነው እጃቸው አለበት ምለው ፍትህ ቀርቦ በሕግ አግባብ ይዳኝ ይያለ ተጠርጥሮ ለሕግ ቀርቦ ምስክር ሳይሰማ ተራውጥ አስፈቷቸው ወረቀት መበተን ወንጀል ነው እንዴ ግን ይነሱልን ማለት ምን ችግር አለው በምን አግባብ ያኩን ማህበረሰቡ ለምን ግራ ያጋባል ቤተክርስቲያን ወረቀት በመበተን ነው እንዴ አስተዳደሩ የሚፈጠው አስተዳደሩ እኮ ሊፈተን ይችላል ጥያቄዎችን ዘው በመቅረብ ነው ወርደ ቤተ ክህነት አለ ከመጀመሪያ ሰበካው ጉባኤ አለ ከዚያ ወርደ ቤተ ክህነት አለ አዚያ ሀገረ ስብከት አለ ከዚያ ለፍስ ይልኩ መንበረ ባህርያት ጠቅላይ ቤተ ክህነት ማዋቀር ሰንሰለት አላት እኮ ቤተክርስቲያን ነው እንዴ ከሆነማ ምን በየትኛው ህግ እንደዳራን ማን እየተነሳ ይፈልገውን የሚወርድ ያንንም እየተነሳ ይፈልገውን የሚፈም ከሆነ የተክሲያኒቱ ስራ ታልባ ነው ማለት ነው የወንበዴዎች የጉልበተኞች መፈንጫ ነው ተሆነው ያሰረደ ደግሞ የትም አያደርስም ይሄን ተከትሎ መሄድ ይቻላል ግን ይሄ ነው የሚሉት ነገር ስለሌላቸው ይሄናል መሆይ ሀመልማል አቅፋ ያን ሁሉ ታሪክ ስትገልጽ ያለውን ቪዲዮ አይተውታል መዘራቱ በኔ በኩል ብዙ ጊዜ የማሳልፈው ሰራ ላይ ነው የዚህም ተጠቃሚም አይደለሁም ስሙ ስለተነሳ ወቅታዊ ስለሆነ መቼም ለኢንተርቪውም የመጡት ያጫና ፈጥሮ ነው አይደለም ታሪኩን ለማጥራት ቪዲዮውን አይተውታል አላዩት በተወሰነ ደረጃቸዋለሁ ሰዎች ነግራው ደውለው እንዲህ ብሎ አለ ሲሉኝ መቼም ተወሰነ ሃይላይት ማየት ስለለብኝ አይቻለሁ ህፃን አቅፋ ነው ያዩት እኔ እንግዲህ ህፃን ነኝ አሻንጉሊቱን አላቀምን ያላየሁትም በአካል አላየሁትም በአቅፋም በመስል ማለት ነው ናው አይተዋል አይደል አይቻለሁ እኮ ህፃኑ ምን አልባት እንደው እንደ አንድ አባት አይተው ዊ ከኔ ነው እንዴ አሳድጋለሁ የሚል ወይ ደግሞ መቼም ቴክኖሎጂው ተራቋል በጣም ዲኤንኤ የሚባል ነገር አለ ቢጣራና ቢረጋገጥ አባትነቱ ቢረጋገጥ ተቀብለው ያሳድጋሉ እንዴ የኔ የራሴ ከሆነ ዛሬ እንኳን በህይወት ያለውትን መንኩሴ ይቀርና ልብና ኩላሊት መርምሮ ማወቅ ቢቻል መስራያ ባለበት ሀገር ወደዚያ መሄድ እየተቻለ በሚዲያ ካሜሮ ስም ከመጥፋት ይልቅ ወደዚያ ቢመጡና እኔም ነገሩን ሁሉ እኮ በጸጋ ለመቀበል ዝግጁ ነኝ አሁን ይሆን ያለው ግን አይደለም ወደ ህግ አግባብ ሄዱ አይ ጥሩ እቺ ጋር ብዙ ስላወራንበት የህግ አግባቡን ብዬ ነው ማሆይ ሀመልማል ግን ልጁን አቅፋ ርጥብ ጨቅላዋን ይዛ መጣ አባ ይሄ ልጅ እርሶ ነው ብትሉት ይቀበሉ ነበር በምን አግባብ አባት ያለንት ነው እንዴት ይቀበላለሁ በምን አግባብ ልቀበልበት የሚችለው ምንም ግራንድ የለውም ቴክኖሎጂ እሺ አሁን ለምርመራው እሺ ላስመርመር ብትልም ማሆይ ዲኤንኤን ይወሰድ ቢባል ይሰጣሉ ደም እርግጠኛ ነኝ ዝግጁ ነኝ ይሰጣሉ ተናንትም ዛሬም ነገም ግረኛው ይሄን ያዘጋጃል ደቡብ አፍሪካ ነው የዲኤንኤ ምርመራ ቤስት የሚባል ያለው
زام لكولا ماس مرمر إن أنا جرون يمج الرشاون نجر لما درج تراتوني أدرجل لازم فك أدرن نيوتن نكرت أني نتو سالا دنك على الفم ملاك برهان بس أمس جودة يجينا أنا سانو بجين إن ديو أنت ببوتهم بالمنور إن دنيا استدراري هنا سات غرفاتون بالمايو بالمايته يلا نسحوت إياك على بدم بدم مهين رجت أرجل أنسالخ لنجره ميلون كله أنسولني أباتج. أي ترى نو بزونا جروتش نانساتنا تجرو تشارلو. كدوم سنجرينا برو تجر ب على للميشلو. بيتا كريستيانو تجمرو سرالي بالن بيت. كاس كاس بالن بساعات لاي نهي تجري تنسو. كدوم نالجود سراو بتسبلت كدهيدو لما مرق دفعك أنا بالنبت يه يتجمر أنا غير given دائما تا يمي في اللجو علامة الله شو سوتش بل يلا بكل دمو بس يبقى تامي تكمن مسألة تارجو بيدك سيانين لما زرف يتنسو يالتم تشجوا ورنوش إننو كقول هنا ويار رجعوا ذي الله أونات لما يفلق أونات لما يشاء يالله بس ميتة تكسر يالله بتوتة تكسر علوني متو إنديت من النجزخ ديت النفطانة ما بالي يالله بتكو زارهون ورزي سمعتا بدأوا لني يعني نكبر بوتة الصدوة نجرجن كان يعرفوا بيت كريستيانن كبرنا نكتوال بيت كريستيانن سمي استفانة جرسلوه أنا سايحوكو سايردو أو كون مني على ثنيان في كسر كسوت وعيلهم السول لا يملك هذا الجلال قدام سيردو قدام سايحوكو جنجرا يتجابو ممنان هنا تو يتلاي إنديت إن ده هنا ممر من يسفل كان ما هي تسفل كان وتو درس متو ما هي يتجمر ولا ما هي يتسرع اللون سرع سلني مي التاريك بتلاقي ملكو ما تحيك مرة جات بيتشال الكام ولا لهم بل يلا بكل يهول يهول تون موجن سيطر نجارو من جنة ولا سايم الزن لذلك سان تبدي يالو ميلونا كال بيتشا سامتو لذلك سانان سر ولا سدابي لذلك سانان كفلا ما يطلع ما يفعله بسوج بعلم درجة تكسيانو أن الله سدوا بسوج جن بك أقبى ما تيجي كتشني كار كذي أما الفو بس الكم بملكتم يقدي يزاتشا نار قال لي نجال ميفكر سوتشن بتمسا ساي بك أقبى تيجي أقربن ما تيجي كتشني كار كناتم كان يعرفوا يتكسان كتير هنا يتكسان نكتوال ما برا من منوجن إن دبي ما دو جبريل أهونم يك أدرسو أهونم أهدو أبي يالو أهونم بسلام جبو يالو نورسو بعد مراتو ببيت مدرسو علو بتعوتو فيت إيه زينا كوت أبو هلا يما برا سووم جبرا ملس ما برا سو نزل من نجر كان يبلي يما برا سو سميت أهون اللي قلت أو كم مشروع بلينه كمان نشوف جمروش كروشني أكل بكرم يكونه أنديت مان من ميلون هذا الطريق أكل كده جال ميتو مان نكاكر بيني ورجاء أوعيتنا ثنا كاكرنا كدنيا لكو يا الثوات الله جو يا راسات جو تكمل كربا جو تجد برنوش كله هنا بس تكر ما برا سووم في التو بارجو أنا تيثريشين دالة شوكار بزي لي مهارة سوولي بحر دالي تشكري اللبتو كوچو لنم توايتنا تفاد انيا كوانك سزوينم بيتا كرسيانينم يكرتا تاييكي ايهوا باتو اچه كانو نين تاك بيه كامت اللو بيه كزو غارن ايه نبونو هنكر ايه لكاسو يناتو لبحر دارزو نيرو قادلو لبي مادو هزبرو قادلو أبرن ينين قدي بدم بياك على بياس فلو
أنا كم جلسوا ما برسوا بيجلسوا بتاني تشارة نبر بيجسوالو. أهون يكون نص دعاج من ميانة سوت يفتح قد دير اللهم. يعني أزيا وثائق كم قد دينه. عندونا تندت زولي مفلجوا. أونت يثنات بلو. إذا بدلوا سو كم هذا يجيلك. أهون ميباركالو. أهون ميكادسالو. أهون ما برسوا قارنا تشوم ملونا قار. بس كثير من اللي أنا قرن دالة يمي أملك ذن قار. ياللي مثلاً يا يكون قرصنه. تبدي ياللي وده قل قرب بهج وكل فتى سات أي ناتي ياكي ما هو نعلبت أو ناتي وتعلينا ما هو نعلبت ياكيو. لما ناتي أتكمنته. يعني ما كمتنا وقرصات يوانا جو. كدمين كم جمرة تكشالله. ينين أزيا منور ن كعون يمي أشوره سوى تشالله سل كذي تناس تشانو. سلازي يسدي بيوتن تهي ياكي. وده قل كراف فتح الرجاجات وناتو التهاك كمالة تيلك تكملتو يكدسالو في تكسيانكو يا راسوم بميدة يتورو كلو نتونو انتنميسة تكون ما في تكسيانكو اللي تشمهون بزي درجة كو يالتاما بزي درجة سميال تسطو بزي درجة تحرقا يالتفل السوال اندي كلا يالسدوس كتاش درس منوكسي بسيت بالا سلطان بموسنا يبالا كن بالا سلطانم بموسنا غبتاو ناغنيالن منوكسيم بسيت በጣም ብዙ አቃሎ በነገራችን ላይ በጣም ብዙ የገሙ ታሪኮችን አቃሎ ግን እንዲህ አይነት ታሪኮችን እኔ ወደ ሚዲያ ይመጡልኛል ማላወጣቸው በአንድ ምክንያት ነው ከካህንም ይወለድ ስልጣኑም ወርዶ ከጳጳስም ይወለድ ከሸህ ወይም ደግሞ ፖስት ፒልን ጥሶ ይወለድ ያ ሰው እንደ ህፃን የመታየት መብት አለው ተሳቆ ይሄ ኮከቸስ የተወለደ ይሄ ኮከሸ ነው ይሄ ኮከባጳስ ነው እየተባለ የማደግ ምክንያቱም መርጦ አይደለም ያ ህፃን የሚወለደው እውነት ነው ይሄ ነገር በጣም ስለሚያሳቀቀኝ ታሪኮቹን ይያወቅኩ ግን ወደ ሚዲያ አላመጣቸው አንደኛ ሁለተኛ እንዲህ አይነት ነገሮች የግል ጉዳይ ናቸው እንዳሉት መጀመሪያ ወደ ህክምና ቀጥሎ ወደ ፍርድ ቤት ከዛ የህጉን ጉዳይ ይዘንኛ ወደ ሚዲያ እናመጣለን ለምሳሌ ኔርሶን ሳመጣውት ስሙን እንደተነሳ በብዙ ሚዲያዎች ስላየው በዚህ በሚዲያ የተነሳውን በሚዲያ መርስ ለስጥ በሚል እንጂ ሌላ ኬዝ ይዘው ቢመጡ አላስተናግድም ነበር ማወቅ እንዲረዱኝ የምፈልገው እርሶ መሆኑ ሌሎች ተመልካቾች ይሄን ኬዝ ነው ስለዚህ መነኩሴ በሴት መታማቱ ባለስልጣን በሙስና መታማቱ እና ያለን ባለስልጣን በስልጣን በያዘ በቪኤት ሲንፈላሰስ አንዳንድ መነኮሳትም ደግሞ እና ያለን ሁሉንም ማለት አይደለም ሁሉ የብዙ ተመልካችም ደግሞ የተሰማውን ዜና ሁሉንም እንዳለ እንደውነት የወሰደው ሌሎች ጋር ስለታየ ነው የርሶን እርሶን አሁን እየተከላከሉ ስለሆነ የርሶን እንዳለ ይወሰዱ ብዬ ነው እንደው የተነሳው ታሪክ ግን ምን ያህል አሸማቀቀውት ምን ያህል አሳፈረውት ወይስ አይ ምንኩስና ከዚህ በላይ በፈተና ያሳልፋል ብለው ምን ያህል ተነከሩበት ወይስ ምን ያህል ተሰበሩበት አባ እኔ እንደ አይነት ፈተና ባይገጥመኝ ነበር የሚደንቀኝ መንኩሲ ወልጊዜም ለፈተና የተስካቸ ነው መንኩሲ አባቶቻችንም ይሉታል መከራከን ይርቋል እግዚአብሔር ይርቆኛል መስል ብለው ያስባሉ እኔ ለዚያ ክብር ባለበቃ ግን በዚያ መንገድ እየተጓዝኩ ያለው ሰው ነኝ በወቅቱ ያው እንደ ሰው ተስበው ማህበረሰቡን ግራ ሰላጋባ ሊደውሰን ማመናንን የሚፈትን ነገር ስለሆነ ትንሽ እንደ ሰው ሰውኛ እንዴት ሚላን አስቻለ ኋላ ግን ሁሉ ነገር በጸጋ ነው ተቀበልኩት ምክንያቱም የመንኩስ የትልቁ አንዱና ዋናው አላማ ጠልፎ መጣም ስም የሚሰጠው በዚህ ነው በሌላማ በምንም ላይገኝ ይችላል አባታችን ራሳቸው ቆል ጠልፎ የሚጥሉት መቼም መንኩስና ፈተናው አይረዳለው ወደ ከተማ ተገብቶ ገንዘብ ማግኘቱ የጣመ የላመ መብላቱ ብዙ የፈተናቸውን ሰዎች አቃለው እውነት ነው ጠልፎ መጣያ ሳይሆን ራሳቸው ነው ጠልፎ የሚወድቁት ይሄኛው እንዳልፉ ቢፈልግ ይሄኛው እንደጥሉ አው እንዲህ አይነት ነገር ዛሬ ጀመረ አይደለም ቀደም ሲል ከአባቶች አንድ ታሪክ ላንሳ እሺ ዳሴ ማርያም ይደረሳው ማርሶራ ቅዱስ ኤፍሬም ባንድ ወቅት አንድ ሴት ካንድ ወጣት ታረግዝና ያወጣት ብትናገር ይገልሻለሁ
سيلات سيتيتون سيتنكات كقدس افريم ني ولركو علاج بزين غزي ممانان لبي الكريستيان كالاتشو فكر يتنسى قدس افريم ودي بيت المقدس انداتجبا بلاو كلكلوت قدس افريمن من بيتاچن مزغانا እንደ ሰማይ ኮከብ እንደ ምድር አሸዋ በስቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፈ ይያለ የሚመኝ ፍቅረ ቤተ ክርስቲያን እንደ ሰዓት የሚያቃጥለው በላይ መጻሕፍት ወላዲ ሊቃውንት ነውና ዝም በተሰበሰበት ያንን የአርባ ቀን ጻን አንተ ጻን አባቴ ማነባክተና ጋር ቢሎ በስጋ የወለደኝ አባቴ ወጣት እንጂ ቅዱስ ኤፍሬም አይደለም ብሎ የአርባ ቀን ጻን ወነቱ መስከረ ሊቆን ቅዱስ ኤፍሬም ነጻ ወጣ። ዲያይነት ነገሮች ቀደም ሲል የነበሩ ጋቨመንት ኮሳት ማባ መቀረን ሳይቀር በእንዲህ የፈተኑ ነገሮች እንዳሉ ታሪክ ነግረናል። ከዚያም አልፎ የቅድስት ሶስና ታሪክ ነው እናያለን። በታሪክ እንዲህ የተፈተኑ አሉ። አሁን እንዲህ የተፈተኑ አሉ። ነይ ነገር ዛሬ መጣ አይደለም ለመንኩስ እንዴ አይነት አይፈተንም ለማለት አይደለም ሰው ነው አይበለውና እኔ በተባለው ነገር ሁኘ ብገኝ ቤተክርስቲያን ስራት አላት ምን ነው ለዚያ ነው ቤተክርስቲያን የራሷ ህግ አላት በዚያ መልኩ ማስተናገድ ይቻላል አሁን ግን በእንዲህ መልኩ ከማድረግ ይልቅ ስማጥፋት ነው የሚቀርብ መጀመሪያ እኮ መቅደም ያለበት ሆነት ነው የተበደለ ሰው ሆነት ነው የሚፈልገው የሆነትን ጉዳና ነው የሚያሰሰው አሁን አይደለም ብየን የምከረከረው የሚጀምረውን ከማድረግ ይልቅ ማህበረሰቡን ግራ ማጋባት ማመኑ ያለበት እንዲቀር እንዴ ብዙኮ በየገበያው ቆብ ገዝተው ካባ ገዝተው ቤተክርስቲያንን የሚያሰድቡበት ጅል ማለት አይደለም አሉኮ አለ ሆነት ነው ነገር ግን አሁን ላይ የሆነል ግን ቤተክርስቲያን አባቴ እንላቸው አባቶች እንዳይፈጠሩ ቤተክርስቲያንን ጣል ትውልድ እንዲማጣ አባቶችን ማየት የማይፈልግ ትውልድ እንዲፈጠር ነው እየተሰራ ያለው ይደርሳል ኮሚቴው ከሆነታ በኋላ ይሄ እንዲነበር ሁሉ ለማስተማር ማቅረብ ይቻላል ግን መቅደም ያለበት ጉዳይ አልቀደም መቅደም ይገባው ተቀምጦ መቅደም የማይገባው ነገር ቀድሞዋል ከዚያ በኋላ እኮ እኔን ነው የሚመለከት አንድ ግለሰብ አሁን ግን ከኔ አልፎ ቤተክርስቲያን ነው ተፈትኗን አናውጣ መመኖቿን እምነት እንዲያጡ አድርጓል ቤተክርስቲያኑ ሥርዓቷን ነድዋል ቤተክርስቲያኒቱን ሁሉም አባቶች እኮ ወዴት እንደሚሄዱ ግራ የሚገባበት አጋጣሚ ተፈጥሯል እና እንደዚህ ነው መሆን ያለ በዚህ መልኩ ነው መሄድ ያለበት ነው የኔ አሳብ ነው ነው ባህር ዳር መቼም እንደሚያቆት ጣላው ለጉድ ነው ወፍራ ፍልተር እና ደምናልባት እንደው ቀማም ሰው ያቃሉ እንደው የረሱት እንደው ጠጥታው እንደው እንደድፈት እንዳያዩብኝ እንደው ትሩክ ምስራቅ ሳለ ጃፓናን ወድጄ ጥልዬ አንተ የወደድካትን ልንወድ ወደ ሩቅ ምስራቅ ልንሄድ ነው አፈሩ ይቅለል ጥልዬ ባይገርም ጃፓንና ደቡብ ኮሪያ ለመሄድ አንድ ቲኬት ብቻ በቂ ነው ይሄ አዲስ አይደለም ዋን ቲኬት ቱ ካንትሪስ የሚል የሌጀር ጉብኝት ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ አዘጋጅቷል ዓለም ላይ በየደጁና በየእጁ ያሉ የሩቅ ምስራቆቹ አንጸባራቂ የቴክኖሎጂ ውጤቶች መፍለቂያ ፋብሪካዎች አስደማሚ የሀገር ፍቅራቸውና የሥራ ባህላቸው ሊጎበኝ እንደሚገባ ደራሲ ከበደ ሚካኤል በጃፓን እንዴት ሰለጠነች መጽሐፍ መክረዋል ሲምባ ትራቭል ምክሩን ሰምቷል በሁሉም እድሜ ክልል ላሉ እንደ ቡርንም ጠርቀም ብለው በተናጠልም ይቻላል ካሻው ከቤተሰቦ ከልጅ ልጅዎ ጋር ጎብኝታው እውቀት ስልጣኔን ይዋሱ ይውረሱ ሃሎ ሲምባ ትራቭል ለማለት ቀላል ነው ቁጥሩ 0988383838 ወይም በመድር ስልኩ 0116622922 ኑ ጃፓንን እናንብብ ደቡብ ኮሪያን እንዳስ ባንድ ቲኬት ወደ ሁለቱም መድረስ እና ፈልሰስ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር ሆኖ ዱምናልባት እንደው ቀማም ሰው ያቃሉ እንደው የረሱት እንደው ጠጥታው እንደው
እንደድፈት እንዳያዩብኝ እንደው እንደው ችግር የለውም ጥሩ ነው እኔ መጀመሪያ አልኮል አልጠጣም ይሄን ጓደኞች የሚያቃሉ ማራሰው የሚያቃል ለራስ ያደን የራስ የሆነ ነገር የጤንነት ችግር ስላለብኝ ካለብኝ የጤንነት አንጻር አልኮል አልጠጣም በየትኛውም ማህበረሰብ ሲሄድ እንኳን ጠላ መጠጣት ቀርቶ ውሃ ነው መጠጣው። ይህን ደግሞ ድህን ዋርዳ እኔን ያውቃል። ስለዚህም እንኳን የሚያሰክር የሚጠጣ ነገር የለም ለማለት ነው። አልጠጣውም ባጭሩ አልኮል አልጠጣም። እንደው ከስካር የተነሳ መቼም አለ አይደለ? ቢጨንቀኝ እኮ ነው እውነቱን ለማግኘት እኮ ነው። እንደው ምናልባት ቀኑን አልጠቀሰችም በእርግጥ እሷ የሚካኤል ቀን ነው የገብርኤል ቀን ነው ድግስ ያለበትን ብጠቅስ ለመጠርጠርም የተወሰነ ይወስደን ነበረ። ግን እንደው በጣም ነው ማመሰግኖት መላከ ብርሃን። ምናልባት መላከ ብርሃን ቆሞስ አባትነቱን ጉዳዩን ለማጥራት ብዬ ደፈር ብዬ ጫን ብዬ ጥያቄዎችን አንስቼ ከሆነ በጣም ይቅርታ ጠይቃለሁ። እውነት ለመናገር እኔ እውነትን ማገኝበትን መንገድ መፈልፈል እንጂ የአንድን አባት ወይም የአንድን ግለሰብ መብት ተጋፍቼ መሄድ አልፈልግም። አንደኛ ሁለተኛ እርሱ ይሄን ሐሳብ ሲያነሱና እኔ አላደረኩም ብለው ራስዎን ሲከላከሉ ተደፈርኩና ወለድኩ ያለች ማሆይ ሐመልማልን በተደፈረ ገለዋ ላይ በቆሰለ ማጸኗ ላይ እንጨት መስደድ አይደለም። እኔ እውነትን ፍለጋ ነው። ምናልባት እሷ ቀድ ብርሶ የሰጡኝ አንድ እውነት አለ ድጋሚ ሆኗል አልሆነም ደፍረውሻል አልደፈርሽም ጥያቄ ውስጥ አልገባም ያ አየር ላይ ያለ ጉዳይ ስለሆነ ነገር ግን ልጁ ከሳቸው ነው አይደለም የሚለውን ለማጣራት የዲኤንኤ ምርመራውን ለማዘጋጀት ዝግጁ ነኝ። ፈቺው አስተራቂው እሱ ስለሆነ ስለዚህ የማሆይ ሐመልማል አግማስ ታሪኳን በነገረችኝ አመኘኝ ተደፍሬ ነው እንደዚህ ያለችውን ቁስልሽን እረዳለሁ ያንቺን ያክለን ሰፈስፈኛል አመናለሁ ደግሞ በዚህ በኩል አባት ነኝ ቤተክርስቲያንን ወክያለሁ ባልዋልኩበት ውያለሁ ያሉ አባትን ሐሳብም ደግሞ መስማት ግድ ነው። እውነቱ መድረሻው ደግሞ ፍርዱ ደግሞ ሌላ ቦታ ሆኖ ማለት ነው። ይሄ ሁሉ የሆነው መነሻችን ትልቁ ጉዳይ ቤተክርስቲያን ብለው አባት እርሶም ደግሞም ተደፈርኩ ያለች ማሆይ ሐመልማል ነው። ግን ለማጥራት ያክል ብዙ ብለናል። በጣም ነው ማመሰግኖት ይቅርታይን ከተቀበሉኝ ብዬ ነው። ምናልባት ድንበር ያለፍኩት ነገር ካለ ናይ ትክክል ነው እነተን ለመፈለግስ ከሆነ ድረስ በእኔ በኩል ጥሩ ጥያቄ ነው። ጥያቄዎችንም ከልብን የተቀበልኩኝ ምንም እንትን የለም። አመሰግናለሁ። መልካም መንገድ ይሁንልዎት። ያው ወደ ባህር ዳር መመለሶ ምመነ ህዝበ ክርስቲያኑ ይጠብቆታል። ይሄን ቪዲዮም አይተው ምናልባት እኔም ባህር ዳር ልመጣ እችላለሁ። በጣም ነው ማመሰግኖት። ይማመሰግናለሁ። መጥቶ ማየት ይቻላል። የተጀመሩትን ልማቶች የተሰሩ ያለውን ነገር ሁሉ በአካል ማየት በጣም ጥሩ ነው ብዬ አስባለሁ። በእኛም በኩል በደስታ ለመቀበል ዝግጁ ነን። እኔም ወደ ማህበረሰቤ ወደ ተጀመረው ልማቴ ካሁኑኑ ወደዚያ ነው መመለሰው። የመጣውም ለዚህና ለዚህ ብቻ ጉዳይ ብቻ ነው። ሌላ ምንም አይነት ጉዳይ የለኝም። ስመጣም ግራ ለተገበው እነተን ለሚፈልገው ማህበረሰብ ዝምስል አንዳንድ ጊዜ ውሸት ሲደጋገም እውነት ይመስላል ይላሉ አባቶቻችን። የኔ ዝምታ በኔ በኩል ብዙ ቦታ ስላልሰጠሁት ነው። እውነትን ያዘ ሰው ይመጣል። ያን ጊዜ አለሁኝ። ያን ጊዜ እውነት ይገለጣል ብዬ ነበር መጠብቀው። ነገር ግን ብዙ ምዕመናን እየደወሉ ለምንድን ነው ዝም አልክ? ለምንድን ነው አንተስ ያለህን ነገር ማትናገር? ነውስ በጉዳዩ ያምንበት ነው የሚል የተወጃን በረ ነገር ስላለ ይህንን ለማጥራት እንጂ በዚህ ፈተና ወቅት በዚህ በመከራ ጊዜ ዛሬ ወንድም ወንድሙን እየገደለ ባለበት ዘመን በጋራ ሆነ በአንድነት ሆነ መጸለይ በምንችልበት ዘመን ሚዲያ ወጥተን የምንናገርበት ጊዜ አልነበረም። በከባታችን ሆነን ያሁን አሁን ያለንበት የጾም መግቢያ ላይ ነው ያለነው። በዚህ በመከራ ጊዜ እግዚአብሔርን መጸለይ ወደ አንድነት ሆነን እግዚአብሔር እንዳንለምን ምእመናንን ከፋፍለው ግራ ጋውተው ገዳም ገብተው ሰረዘው ትልቅ ችግር አለብንና ይህንን ምንፈታበትን ዘመን ምናደርግበት ጊዜ ነው እንጂ ወጣን አልነበረም። ይሁንና ግን እውነቱን ማሳወቅ ግዴታ ስለሆነብን ነውና ለሁሉ ነገር ጊዜ ሰጣችሁ እኔንም ጠርተን ስላናገራችሁኝ ቤተክርስቲያን ስም ከልብ አመሰግናለሁ። የአባቶችን ፈተና ለበረከት ያደረጋም ለካባው ፈተናውን ለበረከት እንዲያደርግልኝ
አባቶችን ባጸናበት ቸርነቱ ፈተናውን የሚቋቋምበትን አቅም እንዲሰጠኝ በገዳሙም በአለም ያላችሁ ኦርቶዶክሳውያን አባቶች እናቶች ወንድሞች እህቶች በጸሎት እንድታስቡኝ በዚህ አጋጣሚ ማሳሰብ ፈልጋለሁ። ክብር ያደረልኝ አሜን። የተለየ ታሪክ አላችሁ ተነግሮ የሚያስተምር ወይ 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 በታሪካችሁ ሌሎች ኢትዮጵያውያን ሊማሩበት ስለሚችሉ ከተጠፋፋችሁ ለመፋለግ ያመረታችሁ ከሆነ ምርቱን አገልግሎትም ካላችሁ እሱን ለማስተዋወቅ ከስር ያለው ስልክ ያገናኘናል። እኔ ከተሰራሁባቸው 3 አእማዶችና የመህጎቼ መካከል እንደመመረጥ ሆኖ ሰው እንደመታደል ሆኖ ኢትዮጵያዊ እንደ መቀደስ ሆኖ ኦርቶዶክስ ተክለ ሃይማኖት አዳነ ነበርኩ።